ኦኬ ሰማሃል አሁን በደም ይሰማኛል ገርማ በልቀጥል ከቆምክበት የቆምኩት ሱፐርቦልን በሚመለከት ነው ሱፐርቦልን በሚመለከት ላለፉት 6-7 ዓመታት እንደምንለው ሱፐርቦልንና የመሳሰሉ በዓላት በሚደረጉበት ቀን ሁል ጊዜ ይጠጣል ሲሆን አጠጡ ነው ምክሩ አይ መጠጣት አለበት ከተባለ ደግሞ ተጠጡ አንዱ ነውና ተጠጡ አንዱ የሚለው ነገር ሁለት ነገር ነው የሚያስጥለን አንደኛው ፍርድ ቤት የመጣው ታወረድ ከባድ ነው በንያዝ ሌላውና ከባዱ ግን የሰይወት ማጥፋት የራስ ህይወት ማጥፋት ስለሚኖር የምታውቁትን ደግመን መንገር ቢኖርብንም እንደ ሚዲያ ማሳሰብ ግዴታችን ነውና ዛሬ የምትዝናኑ በሙሉ ራይድ የለም ራይድ አይደለም ባለውበት ሀገር ኦቨር ነው የሚባለው እዚህ ኦቨር ነው የሚባለው አይገርምም ካሁኑ እኔ ራይድ እና ፈረስል ነው የከረምኩትና ለማንኛውም በኦቨር እንጓጓዝ ብዬ ለማስታወስ እንጂ ይህንስ እናንተ ተመክራችሁ የምታውቁት ጉዳይ በሌላ በኩል የዓለም አቀፍ የጋዜጠኞች ቀን ነው የጋዜጠኞች ዓለም አቀፍ የሬዲዮ ቀን ተከብሮ ነበርና እዛ ሬዲዮ ቀን ላይ መገኘት እድል ነበረኝና ይህንን በማስመልከት ያዘጋጀሁትን ፕሮግራም ልኬላችኋለሁና እንድታዳምጡት ይህ ለሶስተኛ ጊዜ የተከበረው የሬዲዮ ቀን ላይ መገኘት በመቻሌ ብዙ ታላላቅ ጋዜጠኞችን የማየት እድል ገጥሞኛል ብዙ በሚዲያ ጋር የተያዙ ሰዎችን ለማውራትና በኢትዮጵያ ሚዲያ ዙሪያ ስላለው ችግር መስተካከል ስላለባቸው በመንግስትና በግል ሚዲያዎች መካከል ስላለው ሁኔታ የግል ሚዲያዎች በተለይ ፌስቡከርስ እና ዩቲዩበርስ ትክክለኛውን ዜና ከማቅረብ ይልቅ ለገንዘብ የሚያመቸውን ዜና የማቅረብ ነገር በጋዜጠኝነት በተለይ በሬዲዮ ላይ ያመጣውን ችግር በሚመለከት በጣም ጥሩ ልምድ ካካበቱ ጋዜጠኞች ጋር ለመወያየት እድል ሰጥቶኛል። ይህንን በሚመለከት በዕለቱም አንድ 6 ሰዎችን ያካተተ ፓናል ዲስከሽን ነበርና ይህ በጣም ጥሩ ዲስከሽን ነበር። ከዛ በተረፈ በኋላ እንግዲህ ሌላውን ዝርዝሩን በረቱ ምን ነበረ እነማን ተዘከሩ ምን ተደረገ የኢትዮጵያን የሬዲዮ ታሪክ በሚመለከት ያዘጋጀሁት ከ7-30 ደቂቃ የሚፈጅ ፕሮግራም ስላለ እንድትከታተሉ ጋብዛለሁ። የሚዲያ ጉዳይን ካነሳን በዋልታ ቴሌቪዥን ሰፋ ያለ ውይይት የማድረግ እድል ገጥሞኝ ነበርና 3 ፈልጋቸውን ነገሮች ማንሳት ችያለሁ። አንደኛው የዳላስ ጉዳይ ነው። የዳላስ ኮሚኒቲ ሬዲዮ እና የዳላስ ታስክ ፎርስ እዚህ መተን ስላደረግነው ሁኔታ ነው። ሌሎች ግን በማገኘው አጋጣሚ ማነሳቸው 2 ጉዳዮች የስትሪም ኦፍ ሆፕ ጉዳይ ነው። ስትሪም ኦፍ ሆፕ የተሰኘው ድርጅታችን እጅግ በጣም ብዙ ቦታዎችን ውሃ በማስቆፈር ታሪክ እየሰራ ነው። ብዙ እቅዶች ያሉት ህብረተሰቡ ምን አይነት ጠንካራ ድርጅት እንደሆነ streamofhope.org በተሰኘው ዌብሳይቱ በመግባትና የድርጅቱን ስራ አስኪያጅ አቶ እስክንድር ታምራትንና ሌሎችንም በውስጥ ያለን ሰዎችን በማነጋገር ስለ ገንዘብ አያያዝ 100% ከህዝብ የተሰበሰበ ገንዘብ እጅግ በጣም በሚያስደስት ሁኔታ በህዝብ ድጋፍ መድረሱን በሚገባ ያከናወነ ድርጅት ነውና በዚህ በዋልታ ቴሌቪዥን የመናገር እድል አግኝቻለሁ። ሌላ ሰሜን አሜሪካ የኢትዮጵያ ስፖርት ፌዴሬሽን ነው። ጊዜ በኩራት የማወራው ስለ ሰሜን አሜሪካ የኢትዮጵያ ስፖርት ፌዴሬሽን 38 ዓመት ታሪክና በዚህ በ38 ዓመት ታሪክ ውስጥ የታሪካዊ ድርጅት ያከናወናቸውን ክንውኖች በተለይ ደግሞ አሁን ሰሞኑን በወገናችን ላይ በጦርነት ምክንያት የደረሰው ችግር አስመልክቶ 350,000 የአሜሪካን እርዳታ መስጠቱና ለምን ጉዳዮች እንደሚውሉ እነዚህን ሁሉ ያካተተ ሰፋ ያለ ውይይት አድርገናል። ምናልባት ነገ ወይንም ተነገ ወዲያ በቀጥታ ቴሌቪዥን ይተላለፋል። በዋልታ ቴሌቪዥን በሌሎች ዌብሳይቶች እንድትከታተሉ እሱንም ጋብዛችኋለሁ። በኢቲቪ እና ሌሎችም እንደ ኢቢኤስ የመሳሰሉ ሚዲያዎች ላይ እነዚህን ሁኔታዎች
ለማስረዳት እድል እያገኘሁ ነው። ከዛ በተረፈ ወደ ማልቀርበት ዳላስ ከተማ በመምጣት ከእናንተ ጋር ወደ ለመድነውና ወደ ጀመርነው የሬዲዮ ስራችን እንድንመለስ ጸሎታችን ነው። በሚቀጥለው ሳምንት ነው የምንገናኘው። ምንም እንኳን በሚቀጥለው ሳምንት ወደ ኢትዮጵያ በመጣም ለሬዲዮ መመደርስ አይመስለኝም እና የሚቀጥለውንም ካለሁበት አካባቢ ነው የሬዲዮን ፕሮግራም ማስተላልፈው። ለዛሬ የምለው ይሄው ነው። በዚህ በአዲስ አበባ ከተማ ጥቂት ቀናቶች ነው የቀሩኝ። የመጨረሻ ጉብኝቴ ውብ የሆነችው የሐዋሳ ከተማን የማየት እድል ገጥሞኛል እና ይህንን በሚመለከት በተለይ በተፈጥሮ ብቻ የተዋበ ከተማ ምንም ብዙ ነገር ሳይደረግለት ስቲል ከሌሎች በዓለም ላይ ከሚገኘው ድንቅ ከተሞች ውስጥ ሊጠቀስ የሚገባ ነው። እሱና አርባ ምንጭና ሌሎች ከተሞች ባህር ዳርን ጨምሮ ምንም ብዙ ነገር አልተደረገም። የዝዋይን አሳ ብላት ህዝቡን የማየት አካባቢን የመጎብኘት እድልም ገጥሞኛል። በተረፈ እንግዲህ ስንገናኝ ሌላውን ብዙ ወሬዎች ብዙ ጥሩ ነገሮች ይዤ ነው መጣውና ሸሪክ ተመን እያልኩ በዚህ እሰናበታለሁ። አንተንም ጀሪንም ህልውናንም ደግሞ መልካም ዘውገ። እኛም እንግዲህ ሸሪክ ተመን እያለ ሳምንት እንገናኛለን። ለማንኛውም ቀደም ብዬ እንደነገርኩ እዚህ ከተማችን ውስጥም ትናንትና የኢትዮጵያ ኮሚኒቲ ትልቅ አጠቃላይ ስብሰባ አድርጎ ነበረ። ያንንም አስመልክቶ ከኮሚኒቲው የሚገቡ ሰዎች አሉ። አንተም እንድታውቀው ያህል ነው እና ስትመጣ እንግዲህ ሁሉንም እናወራለን። የኢትዮጵያ ኮሚኒቲን በሚመለከት እንግዲህ ሁል ጊዜ እንደምንናገረው ኮሚኒቲያችንን ማጠንከር፣ ህብረተሰባችንን ማጠንከር ነው። በተለይ በምርጫ መሳተፍና በኮሚኒቲ የሚፈልጋቸውን ነገሮች ማሟላት። ከዛ በኋላ ነው እንግዲህ መተቸትም መስተካከል አለበት የምንለው። ከተሳተፈን በኋላ በአመራርም በአባልነትም በሌሎችም እንድንሳተፍ በዚህ አጋጣሚ አሳስባለሁ። እንደተለመደው መልካም ቆይታ ይሆንላችሁ። ጄሪም ሉናም በሰላም ግባ ይሉሃል። መልእክተኛ አድርገውኛል። እኔ መልእክተኛ አመሰግናለሁ። በቅርብ እስከምንገናኝ ናፍቃችሁኛል። መጥቼ እስከማያችሁ ድረስ በልልኝ። We miss you too, Zoga. Yes, same here. እንገናኛለን እንግዲህ እንደ እግዚአብሔር ፈቃድ። ባይ ባይ። መልካም እንግዲህ መልካም ቆይታ ይሆንልህ። አድማጮቻችን ፕሮግራማችን ይቀጥላል። 972 647 1893 በቀጥታኛ እዚህ ጣቢያው ድረስ የምታገኙን ቁጥር ነው እና በዚህ ቁጥር ከደወላችሁ ታገኙናላችሁ። አንዴ ልድገምላችሁ 972 647 1893 ነው። ከዚህ ቀጥሎ ዶክተር መለስን አየር ላይ አግኝቻቸዋለሁ። ዶክተር ትሰማኛለህ? ዶክተር ይሰማል? ሄሎ እኔ ይሰማኛል። አንተ ይሰማል? አዎ ይሰማኛል። አሁን ቀጥል። እሺ ጤና ይስጥልኝ። ያው ለሁሉም ኢትዮጵያውያን እና ለኢትዮጵያ ወዳጆች እንኳን ደስ ያላችሁ ላለው ገርድ የመጀመሪያውን የብርሃን ብልጭታ ትናንት አሳይቷል። አዲስ አበባ እና ጣበለስ ከሚገኘው መስመር ጋር ተገናኝቶ እንግዲህ ያ ብርሃን ብዙ መልእክት ስላለው በመጀመሪያ ሁላችንም እንኳን ደስ ያለን እንላለን። በዛ በተለይ እነዚህ ወጣቶቹ እና ጄሪ የሚያስተባብሩት ወጣቶች ኮንትሪቢዩት ማድረግ ከጀመሩ በኋላ ተፋጠነ ፕሮጀክቱ። ወደ ኮቪዳችን ስንመጣ እንግዲህ ኮቪድ ከብዙ ጊዜ በኋላ ለመጀመሪያ ጊዜ ያው መልካም ነገሮች የሚታዩበት አይነት ሆኗል። ማለት በዓለም አቀፍ ደረጃ በብዛት በብዙ ሀገሮች ድሮፕ እያደረገ ነው፣ እየወረደ ነው ሁሉም ጋር። በተለይ በእኛ ሀገር በአሜሪካ ወደ 44 ከመቶ ቀንሷል ካለፈው ሳምንት ሲታይ። ያ ማለት በጣም ትልቅ ለውጥ ነው፣ ሻርፕ ድሮፕ ነው እና ብዙ ለውጦች አሳይቷል ማለት ነው። እነ ጀርመን እና ራሻ ናቸው አሁን ከሚጠበቀው በላይ ከፍ እያሉ የመጡት። ምናልባት ዘግይቶ ስለደረሰ ይሆናል ኦሚክሮን እነሱ ጋር እና በጥቅሉ ግን በዓለም አቀፍ ደረጃ በደንብ እየወረደ ነው የሚታየው።
የታማሚዎች ቁጥር በየቀኑ የሚመዘገቡ የታማሚዎች ቁጥር ሆስፒታል ያለው በህሙማን ቁጥር ሁሉ እየቀነሰ ነው። በጽኑ ህመም ያሉት ሰዎች ቁጥር እየቀነሰ ነው። ያ ማለት በጣም ትልቅ ለውጥ ነው። ይሄ መልካም ነገር ነውና ብዙ ሀገራት እንደ ደቡብ አፍሪካ እና ብዙ የአውሮፓ ሀገራት እንደውም ወደ ኖርማል ላይፍ እንመለስ ብለው ብለዋል። የተወሰኑ ዜናዎችን ታይ ነበርና ወደ ኖርማል ተመልሰናል የሚሉ ሀገሮች አሉ። በቃ አሁን ኢኮኖሚያችንን የምናገግምበት መደበኛ ኑሯችንን የምናካሄድበት ነው እያሉ ሁሉ የተነቃቋሉ። ነገር ግን ገና እንግዲህ ይሄ በሀገራትና በአካባቢዎች የሚወሰን ነው። ዳላስም እንደዚህ በደንብ እየቀነሰ ያለ ቢሆንም እስካሁን የሪስክ ሌቭሉ ይሄ ቀይ የሚለው ምልክት ላይ ነው። ምናልባት አፕዴት ሳያደርጉት ረስተውት ይሆናል እንጂ አሁን እየወረደ ነው በጣም። ምክንያቱም ከ8,000 አካባቢ በቀን ከሚመዘገብበት አሁን ወደ 500 አካባቢ 580 አካባቢ ነው ያለው። ስለዚህ እዚህም በደንብ ድሮፕ አድርጓል። የሆስፒታል የሚገባው ሰው ቁጥር ቀንሷል እና ይሄ ሲታይ መልካም ነገር ነው ያለው ማለት ነው። እንደውም ገርሞኝ ኢትዮጵያስ እንዴት ናት ብዬ ሰዎች ሳነጋግር እኛ ረስተነው ፖለቲካ ላይ ነን ኮቪድ ቢባል ረስተን ብለውኛል። ይሄ ነገር በመረጃም የተደገፈ ነው ወይ ብዬ የተለያዩ መረጃዎችን እያየሁ ነበር። የጤና ጥበቃ ሚኒስቴር ፖስት የሚያደርጋቸው እውነትም እየቀነሰ ነው በጣም። አሁን የተጠቂዎች ቁጥርም በቀን የሚመዘገበው በጣም እየወረደ ነው። ለምሳሌ ያለፉትን 4 ቀናት እንዲህ ስናይ 135 ነበር አንዱ ቀን ላይ፣ ከዛ ወደ 111 ደረሰ፣ እንደገና 99 እንዲህ ያለ ቀጥታ እየወረደ ነው የሚመጣው አዳዲስ ተጠቂዎች ቁጥርና እየተመረመረ በቂ ሁኔታ እየተመረመረ እየቀነሰ ነው የሚታየው። በጽኑ ህመም ክፍል የሚገኙ ሰዎች ቁጥርም በጣም እየቀነሰ ነው ያለው። በአሁኑ ሰዓት ወደ 165 ሰው ብቻ ነው በጽኑ ህመም ተኝቶ የሚገኘው እና ይሄ ሲታይ በሀገራችን በሁሉም በዓለም ክፍልም እየቀነሰ እየመጣ ነው የሚል መልካም ዜና ነው ያለው ማለት ነው። እዚህ ያሉት ዶክተር ፋውቺ በቅርቡ ወደ ኖርማል ህይወት ኑሮ እንመለሳለን የሚል ነው። ይሄ ነገር እንግዲህ ዝም ብሎ አይደለም። አሁን ሰሞኑ ዜና የምናይ ከሆነ አሜሪካና ካናዳ ቦርደር ላይ የትራክ ድራይቨሮች ከባድ አመጽ አላቸው። ክትባት ያልወሰደ ማንኛውም ትራክ ድራይቨር ወደ አሜሪካ ምድር መግባት አይችልም ተብሎ በዛ ትልቅ ነውና በጣም ከባድ ኢኮኖሚያዊና ፖለቲካዊ ተጽዕኖ ያለው በሽታ ስለሆነ እነዚህ ነገሮችና የኢኮኖሚ ውድመቱም ማገገም ስላለበት ብዙ ሀገራት ውሳኔዎቻቸውን እንደገና ሪቫይዝ እንደሚያደርጉ ነው የሚታየው። ስለዚህ በቅርቡ ለውጦች እናያለን የሚል ነው። ቢሆንም አደገኛ ሁኔታ ላይ ያለን ለምሳሌ የካንሰር ህሙማን፣ የስኳር፣ የኩላሊት እና የልብ ህመምተኞች እንደገና እንደዚሁ የሰውነትን የበሽታ መከላከል አቅም የሚቀንሱ መድኃኒቶች የምንወስድ ሰርጀሪ ያለን ሁሉም መጠንቀቁ አስፈላጊ ነው። በተለይ ክትባት ያልወሰዱ አሁንም በከፍተኛ ላይ ናቸው፣ አደጋ ላይ ናቸው። ለምሳሌ ሳውዝ ዳኮታ አሁን እጅግ በጣም ከፍተኛ ነው። ሆስፒታል የሚገባው ሰው ቁጥር 60% ጨምሯል ነው የሚለው። እነሱ በብዛት አነስተኛ የክትባት ሽፋን ያላቸው ናቸው። ሟችም ታማሚም እየጨመረ ነው። ስለዚህ ክትባት ያልወሰድን ሰዎች ስቲል ስጋት ስለሆነና ህመሙ ያላጠቃን ከሆነ መከላከያ እንደሌለን ማወቅ አለብን ማለት ነው። ሌላው ቡስተርን በተመለከተ ብዙ ነገሮች አሉ። ስንት ቡስተር ነው የታወጀው እስካሁን ነው? ሲዲሲ እስካሁን ሪኮመንድ የሰጣቸው ውሳኔዎች 2 ናቸው። አንደኛ 3ኛው ክትባት ወይም ፈርስት ቡስተር የሚሉት አለ። ሌላው ደግሞ 4ኛው ክትባት ወይም ሰከንድ ቡስተር የሚሉት አለ እና ሰዎች እነዚህን ሁሉ መውሰድ አለባቸው የሚል ተወስኗል። ግን እነማን ናቸው መውሰድ ያለባቸው? ታመነ የዳንን ሰዎች መውሰድ አለብን ወይ? ሌሎች ነገሮች ሲታይ እስካሁን ወደ 70 ወይም 60% በላይ 69 67 ኤግዛክት እንትኑን አላውቀውም ሰዎች ቢያንስ 1 ዶዝ ወስደዋል እዚህ ዳላስ አካባቢ ያለው። ስለዚህ ገና ይሄ ሄርድ ኢሚዩኒቲ ይባላል የማህበረሰብ የመከላከል አቅምም በደንብ አልተገነባም። ግን የዴልታ እና የኦሚክሮን መስፋፋት በአካባቢያችን
ብዙ ሰው ከበሽታው ክትባት ባይወስድ እንኳን ከኢንፌክሽኑ መከላከያ እንዳበጅ አድርጓል። ስለዚህ በትክክል ቁጥሩ አይታወቅም እንጂ ከ70% በላይ እንደሚሆን እርግጠኛ ነኝና ከ70% በላይ ሰው መከላከያ ካለው ወደ ኢንዴሚሲቲ ይባላል። ኢንዴሚሲቲ ማለት በሽታው ቫይረሱ በአካባቢያችን ሳይጠፋ ማህበረሰቡ ባለው የመከላከል አቅም ብቻ አብሮ መኖር እንደሚቻል ልክ አሁን ሌሎች በሽታዎች ሲከሰቱ እንደዚህ በወረርሽኝ ይመጡና ከዛ በኋላ መደበኛ በሽታ ይሆኑና ይቀመጣሉ። መደበኛ ማለት ልክ አንድ ሰው በሆነ አጋጣሚ በሽታውን ሲያገኝ ይታመማል፣ እስከ ሞትም ሊደርስ ይችላል። ግን እንደዚህ የበዛ ድንበር ዘለል አይነት ተጽዕኖ የማያደርስበት ደረጃ መድረስ ማለት ነውና አሁን ዞሮ የዚህ የኮቪድ እንትንም ወደዛ ነው። ይሄ ከድንበር ዘለልና ዓለም አቀፍ ችግርነቱ ወደ ኢንዴሚሲቲ ወይ መደበኛ ህመም ይሆናል። ልክ እንደ ሲዝናል ፍሉ ይሄ ኢንፍሉዌንዛ በየወቅቱም እንደሚከሰተው አይነት በሽታ ይሆናል ተብሎ ነው የሚገመተውና ብዙዎቹ ባለሙያዎች የጤና ባለሙያዎችም ሳይንቲስቶችም እንዲህ ነው የሚሉት እና ወደዛ ሌቭል ልንመጣ እንችላለን የሚል ተስፋ ነው ያለው። ስለዚህ ቡስተር ማን ይውሰድ የሚል አለ። ለምሳሌ ክትባት ወስዶ የታመመ ሰው አሁን አንድ ወይም ሁለቱም ክትባት ወስዶ የታመመ ሰው ቡስተር ዶዝ አለው ብዬ ነው ማምነው። በተለይ ኦሚክሮን የታመመ ሰው ከክትባቶቹ በተሻለ ደረጃ የተለየ ዝርያ ማለት የመከላከያ አይነት አግኝቷል። ምክንያቱም ክትባቱ የሚሰጠው ሽፋን ለተወሰኑ የቫይረሱ ባህሪያት ነበር። አሁን ደግሞ ኦሚክሮን ከዛም የበለጠ የተለወጠ የቫይረስ ባህሪ ይዞ ስለመጣ ለዛም ይሁን አንቲቦዲ አይነት ወይም የመከላከያ አይነት ተዘጋጅቶለታልና ጥሩ ከበሬ ስላለው ቡስተር ላይ ያስፈልገው ይችላል የሚል ነው እምነት ያለኝ። ባለሙያዎችን አማክሩ ሐኪሞቻችሁን ነው። ሰከንድ ቡስተር የሚሉት አለ። ይሄ አራተኛው ክትባት የአሜሪካን ሲዲሲ የሚያዘው እነዚህ የበሽታ መከላከያ ስርዓታቸው በጣም ለተጎዱ ያስፈልጋል ነው የሚሉት። ለነሱ ነው የሚታዘዘው። በተለይ HIV ያለበት ሌሎችም የመከላከያ ቅስምን የመከላከያችንን የሚያዳክም መድኃኒት የሚወስዱ ሰዎች ሁለተኛ ቡስተር ወይም አራተኛው ክትባታቸውን እንዲወስዱ ነው የሚለው። ይሄም የሚሆነው ፈርስት ቡስተራቸውን ይሄ የመጀመሪያ ቡስተር ከወሰዱ ከ3 ወር ጀምሮ ነው የሚለው። ሰከንድ ቡስተር የመጀመሪያ ቡስተር የሚወሰደው ሁለተኛ ክትባት ከተወሰደ ከ6 ወር በኋላ ነበር የሚለው። ስለዚህ ይሄንን ከሐኪሞቻቸው ጋር ተመካክረው እንዲወስዱ የሚል ነው። ሌላው ይሄ በሽታ በተለይ በ2021 አካባቢ የተጠቁ ሰዎች በብዛት 32% ማለት ከ3 ሰው አንዱ የረጅም ጊዜ ኮቪድ ተጠቂ ሆኗል ነው የሚለው። በአንድ ወይ በሌላ መልክ የሚገለጽ ከመደበኛ በፊት ከኮቪድ ሳያጠቃቸው በፊት ከነበረው የጤና ሁኔታቸው የተለወጠ የድካም የመሰልቸት የአእምሮ ምንድነው የመዘንጋት ሌሎችም ነገሮች ምልክቶች ለአንድ አመት ወይ ከዛ በላይ የታየባቸው አሉ። እነዚህ ሎንግ ሃውለርስ ይባላሉ። ለነሱ ክትባቶች አሉ ክሊኒኮች አሉ እነዚህን አይነት ህሙማን የሚረዱ እና በማህበረሰባችን የዚህ አይነት ተጠቂዎች ካሉ ሳውዝ ዌስት ሜዲካል ዩኒቨርሲቲ ውስጥ መሰለኝ እሱን አጣርቶ የጤና ባለሙያዎቻችንም መረጃ ካላቸው ቢያሳውቁ ማህበረሰባችን እዛ ሄዶ እነዚህ የረጅም ጊዜ የኮቪድ ተጠቂዎች እርዳታ የሚያገኙበት መንገድ ቢፈልጉ የሚል ነው ያለኝ። በተረፈ የህፃናት ክትባትን ሲዲሲ FDA የሚባለው የአሜሪካ ምግብና መድኃኒት አስተዳደር ክትባት ለመስጠት ለህፃናት የቀረበው ማመልከቻ አዘግይቶታል። በሽታውም እየቀነሰ ስለመጣ ብዙ ስጋት ላይኖረን ይችላል ማለት ነው በህፃናት። ስለዚህ ሌሎች መከተብ ያለብን ሰዎች እንከተብ፣ ራሳችንን እንጠብቅ። መልካም ቀን እንደሚመጣ አስባለሁ። በጣም አመሰግናለሁ። የሳምንት ሰው ይበለን። መልካም ዶክተር፣ አንድ ጥያቄ አለኝ ግን ከመሄድ በፊት እንደምታውቀው ዛሬ የሱፐር ቦል ቀን ስለሆነ ብዙዎቻችን አንድ ቦታ ላይ ሰብሰብ እንደምንል የታወቀ ነው እና ለአድማጮቻችን እንደው ትንሽ ምክር ቢጤ ለገስ ብታደርግልን ብዬ ነው። ኦኬ፣ ሳምንት እንደውም እኔ የአፍሪካ ዋንጫ ኳስ እያየሁ ነበር፣ ሬዲዮ ወጣ ብዬ ያስተላለፍኩት። በመጀመሪያ ደረጃ የኔ እምነት ነው፣ ሌላ ሰው ሊጋራ አይችልም።
ድግስ ቤት ምግብ ቤት ሌሎች ቦታ እየሄድን ማስክ አድርጌ ምግብ ቤት አልገባም ድግስ ቦታ አልገባም እኔ በራሴ ማለት ነው መጀመሪያውኑ እዚህ አይነት ቦታ ከሄድን ተዘጋጅተን የሚመጣውን ነገር ለመቀበል ራሳችንን አዘጋጅተን ነው የምንሄደው ማለት ነው ነገር ግን አሁን ባለው ቤት መመርመሪያ ካላቸው አንዳንድ ሰዎች ምልክት ካላቸው እንዲህ አይነት ቦታ ባይሄዱ ማርታሉ ሱፐር ቦል ቢኖርም እንኳን ምልክት ያለው ሰው በቃ ለራሱ ብሎ ለማህበረሰቡ ብሎ መሄድ የለበትም መመርመሪያው ቤት ውስጥ ካለው ራሱን መርምሮ ፖዚቲቭ ካልሆነ ቢሄድ ምልክቱ ኖሮት ኔጌቲቭም ቢሆን ከዚህ አይነት ቦታ ቢቀር ጥሩ ነው ማንኛውም ሰው ያንን አድቫይስ አደርጋለሁ ከዛው እንዲህ አይነት ቦታ ወስነን ስንሄድ የሚመጣውንም ሪስክ ተቀብለን ነው መሄድ ያለበት ብዙ ሰዎች ክትባት ያልወሰዱ ሞልቷል የኛ ማህበረሰብ አካላት በሽታው አሁንም እየተሰራጨ ነው ውስጥ ለውስጥ ሰዎችን እያሳመመ እየገደለ ነው የኛንም ሰው ቢሆን ማለት ነው ስለዚህ ተገቢውን ጥንቃቄ ማድረግ የሚቻል ከሆነ ማድረግ ቢቻል ጥሩ ነው ነገር ግን እዛ እየበላን እየጠጣን ከሆነ ማስክ አድርገን አንበላም አንጠጣም ስፖርት ባለበት ቦታ ድምጽ ከፍተኛ አለ ጩኸት አለ እና ቫይረሱ ረጅም ቦታ የመወርወር እንትናለው ስለዚህ የተቻለንን ጥንቃቄ እንድናረግ የሚል ነው ኦፕን ኤር ላይ ቢሆን ጥሩ ነው የሚመረጣል ይሄ ክፍት የሆነ ቦታ ቤት ውስጥ ግን ታፍኖ ከሆነ አሁንም በሽታው ከመሰራጨት ወደ ኋላ የሚልበት ነገር የለም ስለዚህ ትልቁ መከላከያ ምልክት ያለው ሰው አለመገኘቱ ነው አንዱ ማንበላ ማንጠጣ ከሆነ ማስካችንን አድርገን ብንቀመጥ ችግር የለም ከዛው ግን የሚመጣውን ሪስክ ለመቀበል አእምሮአችንን አዘጋጅተን ነው ማለት ነው ሄድነው ይሄ ነው ያለኝ እንግዲህ መልሼልህ ከሆነ በጣም አመሰግናለሁ ዶክተር መልሰህልኛል ጥሩ አድርገህ ነው የመለስከው ለኔ ብቻ ሳይሆን ለጠቅላላ ኮሚኒቲያችን የሚጠቅም ምክር ነው የሰጠን እና የሳምንት ሰው ይበለን እንግዲህ የዛሬ ሳምንት እስከምንገናኝ ድረስ ሰላም ሁኑልኝ አሜን አሜን ሁላችን አድማጮቻችን ቁጥራችን 972-647-1893 ነው በዚህ ቁጥር ታገኙናላችሁ እንግዲህ ዛሬ ብዙውን ጊዜ ደጋግመን መናገር የምንፈልገው ነገር ቢኖር ይሄ ሱፐር ቦል ጉዳይ ነው ምክንያቱም ብዙ ኢትዮጵያኖች በቦታው ተገኝተው ኳስ ጨዋታውን ያያሉ ሌላም ነገር የሚደረጉ ነገሮች አሉ በየአካባቢው በግሩፕ ሆነውና ጥንቃቄ እንድታደርጉ ነው ዋናው የኛ ስራ ምንድነው ማሳወስና መናገር ነው ጥንቃቄውን ማድረግ የምትችሉት እናንተ ናችሁ በተለይ ጠጥቶ መንዳት በጣም አስከፊ ነው እዚህ ሀገር በተለይ ዳላስ ውስጥ በጣም አስከፊ ስለሆነ ሁላችሁም እንድትጠነቀቁ ነው ምክር የምናቀርበው ሌላው ትናንትና እኔም የተሳተፍኩበት አጠቃላይ የኢትዮጵያ ኮሚኒቲና የማህበር አባሎች ጠቅላላ ስብሰባ ነበረ በስብሰባው ላይ በእውነቱ ጠለቅ ያሉ እና አስደሳች ጥሩ የሆኑ ሪፖርቶች ናቸው የቀረቡት ሁሉም በሙሉ 100% እንትን ነው ባንልም እንደሰማሁት ከሆነ ሪፖርቱ በጣም ደስ ይላል ኮሚኒቲያችን ላለፉት አመት ያው በኮቪድ ችግር ውስጥ እያለ ያከናወናቸው ብዙ ነገሮች አሉ እንዳስረዱን ያንን አስመልክቶ ይመስለኛል እንግዲህ ወይዘሮ አዲስ ወደ 245 አካባቢ ይቀርባሉ እና ያንን ሪፖርት ይሰጡናል እኔም እንደሰማሁት ከሆነ ስብሰባው በጣም የተሳካ ነው ብዬ ነው የምገምተው ጥሩ ተደርጎ ነው ቼር የተደረገው እና የዙም ስብሰባ ነበረ ምን ያህል ሰው እንዳለ ይሄ ነው ብዬ ማለት ባልችልም የተወሰኑ ሰዎች እንደገቡ ነው ትዝ የሚለኝ እና ከስብሰባው የተረዳሁትም ብዙ ነገር አለ ወደፊት እንግዲህ ሁኔታዎች በመቹና ጠቅላላ ስብሰባ በአካል ተገናኝተን በመነጋገርበት ጊዜ ይህንን ሀሳብ መግለጽ ሞክራለሁ ሌላው የምርጫ ጉዳይ ነው ብዙ የሚወጡ አባሎቻችን አሉ አሁን እና ሰው ይፈልጋሉ ያንን አስመልክቶ ወይዘሮ ሚሚ ምን መደረግ እንዳለበትና እንዴት መምረጥ እንዳለብን ያስረዱናል እና በአጠቃላይ እንግዲህ ሁኔታው ይሄንን ይመስላል ለማንኛውም በቦታው የነበሩ ሰዎችና
አመራር ውስጥ ያሉ ሰዎች እስከሚገልጹልን ድረስ እኔ የታየኝና የመሰለኝ ነው። ምርጫውን አስመልክቶ በተለይ በጣም አስፈላጊ ነው። ሁላችንም ሄደን መምረጥ አለብን። ለምን መብታችን ነው፣ ማህበራችን ነው እና እዚህ ሆነን እንግዲህ ስለ ዲሞክራሲ ስናወራ እኛ ራሳችን የተሰጠንን ዲሞክራሲ ማንጠቀምበት ከሆነ ችግር አለብን ማለት ነው። ስለዚህ እንዳይሆን ነው ዋናው እንትን እና በተረፈ እንግዲህ በሰዓቱ ላይ እንግዶቻችንን እናቀርባለን። 647-1893 is the most important number you can call at this moment. 972-647-1893 helps keep independent radio, community radio, on the air. This program you are listening to needs your support right now. Can you imagine tuning in at this time in the future and your favorite program not being here? By calling 972-647-1893 or making a pledge online at knon.org, you help keep this program on the air and make sure the voice of the people is heard all over the Dallas-Fort Worth Metroplex. Call 972-647-1893 and make a pledge. It's your most important call of the day. Got KNON? Make the answer yes. Well, Billy, some more! KNON depends on listener support, and now is the time for you to help keep this show on the air. If you like what you're hearing and want to show appreciation for your community radio station, pick up the phone and call to make a pledge. Call 972-647-1893 or go online to knon.org. Don't wait for someone else to do it. Without the support of our listeners, there won't be any community radio on the air in North Texas. So take a few minutes to make a pledge. Call 972-647-1893 or go online to knon.org. KNON thanks you for your support. አድማጮቻችን ቁጥራችን 972-647-1893 ነው።
አዲሱ የስካይላይት ሆቴል ነው የምገኘው። ስካይላይት ሆቴል የተገኘውበት ምክንያት ዛሬ ዓለም አቀፍ የሬዲዮ ቀን እየተከበረ ይገኛል። በየካቲት 2014 ዓ.ም እንደ ኢትዮጵያ አቆጣጠር ማለት ነው። በዚህ የጋዜጠኞች ቀን ላይ ለመሳተፍ ከብሮድካስት ኮርፖሬሽን ምክትል ስራ አስኪያጅ ወይዘሮ ሀቢባ በአጋጣሚ ተገናኝተን በቀረበልኝ ጥሪ መሰረት ነው ቦታ የተገኘሁት። በጣም ደስ የሚለው እንኳን ተገኘው። ብዙ በሬዲዮን በመለከት ብዙ ነገር ተመራለሁ። የሬዲዮ ጣቢያ መሰራረት በኢትዮጵያ መቼ እንደነበረ በዚህ ዕለት በተለይ አንጋፋ ጋዜጠኛ በዚህ የሬዲዮ ጋዜጠኝነት ታሪክ ውስጥ ከፍተኛ ቦታ ያለው ታደሰ ሙሉነህ በክብር ተዘክሯል። ሌሎችም ዕውቅ ጋዜጠኞች ተነስተዋል በዚህ ዕለት። ስለ ጋዜጠኝነት ሲነሳ ጋዜጠኛ ጌታቸው ኃይለማርያም ይነሳል። በኢትዮጵያ የሬዲዮ መገናኛ ዘዴዎች ዜና አቀራረብ ታሪክ የዜና መጽሔት አባት ኢትዮጵያ ሬዲዮ ውስጥ የሰራው እንደገና በኢትዮጵያ ቴሌቪዥን ጋዜጠኛ ጌታቸው ኃይለማርያም ነው። ከነጠላና የተቆራረጡ ዜናዎች አውጥቶ የተደራጀ የሁሉንም አድማጮች ፍላጎት ያካተተ በተለይ ደግሞ እንደው ደረቅ አቀራረብ አይወድም። ከዛ የተላቀቀ ሳቢና ማራኪ የሆነ አቀራረብ ነው ያለው ጌታቸው። በህዝብ የሚናፈቅ ለጆሮ የተስማማ ዜና መስራት ነው የሚችለውና እጅግ በጣም በዚህ ነው የሚታወቀው። ጌታቸው የኢትዮጵያን ዜና ነፍስ ነው ይሉታል። ወሬን ጌታቸው እስትንፋስ ሰጥቶት ነው ዜና የተባለው እያሉም የሚያሞግሱት ሰው ነው። ደራሲ በዓሉ ግርማ ኦሮሞአይን ያነበባችሁ ሁሉ እንደምታስታውሱት በዚህ በኦሮሚያ በሚለው መጽሐፉ ጸጋዬ ኃይለ ማርያም ብሎ የሰየመው ድንቁ ጋዜጠኛ ገጸ ባህሪ ይኸው ጌታቸው ለመሆኑ ጥርጥር የለም። በነገራችን ላይ ሌላውን ድንቅ የጋዜጠኛ ደራሲ በዓሉ ግርማንም በዚሁ አጋጣሚ ማንሳት መቻላችን ደስ ብሎኛል። እንግዲህ ስለ ጋዜጠኝነት ሙያክ ስናወራ ጋዜጠኛ ነጋሽ መሐመድን ከቀድሞ ደግሞ ይሄ ኤፍኤም ጋዜጣ ከተቋቋመ በኋላ አዲስ 97.1 ጋዜጠኞች መካከል ስሙ በተደጋጋሚ ሲነሳ የሰማሁት ጎርፍነህ ይመር የተሰኘ ጋዜጠኛ እንደ ኤልሳቤት ሳሙኤል፣ አበበ ፈለቀ፣ ብዙዎቹ አዳዲሶቹን እኔ ያላቃቸውን ከቀድሞቹ በስተቀር ስማቸው በተደጋጋሚ ሲነሳ ሰምቻለሁ። መጽሔት ከፍተኛ ቦታ ከሰጣቸው ማለት የዚህ የዓለም አቀፍ የጋዜጠኞች ቀን አካቶ የተጻፈው መጽሔት እንግዳችን በሚለው ርዕሱ ስር ባልደረባዬን የማከብረውን ታላቁን ጋዜጠኛ አዲሱ አበበን እና የእሁድ ጠዋት ትዝታው በሚል ሰፋ ያለ ሀተታ ወጥቷል ስለ አዲሱ አበበ። አዲሱ አበበ በዚህ ለሱ በተሰጠው ልዩ ገጽ ስለ ራሱ በጥቂቱ ያለውን ላካፍላችሁ። አብዮት ከፈነዳና ደርግ ስልጣን ከያዘ በኋላ ስለሆነ ሬዲዮ ኢትዮጵያ የገባሁት ጆሮዬ ከአብዮታዊ ዜማዎች ሌላ አድምጦ አያውቅም ይላል አዲሱ። የፍቅር ዜማ በማይተላለፍበት ዘመን ነበር የገባሁት ማለት ነው። እነዚህ አብዮታዊ ዜማዎች ደግሞ የሬዲዮ አድማጩን ሕዝብ ቁጥር በእጅጉ ቀነሱት። ጭራሹኑ ሬዲዮ የሚከፍትም ጠፍቶ ነበር። ይህ ሁኔታ ደግሞ የወቅቱን የሬዲዮ መምሪያ ኃላፊ ታላቁ ጸሐፊና ዲፕሎማት አቶ ገዳሙ አብርሃን በብርቱ አሳሰባቸው። ከአውሮፓ ተደጋጋሚ የሥራ ጉዟቸው በአንዱ በተለይም ቼኮስሎቫኪያ ያዩት ቀላል እያዝናና የሚያስተምር የሬዲዮ ፕሮግራም አቀራረብ የገዳሙን ቀልብ ገዛ። ይችንማ አሉ አቶ ገዳሙ፣ ይችንማ ሀገሬ ገብቼ በሀገሬ ሬዲዮ ሰራታለሁ አሉ። ታደሰ ሙሉና አብረው በቼኮስሎቫኪያ ሄዶ ስለነበር እዚያ ያየነውን አይነት ፕሮግራም መጀመር አለብን ታዴ ይሉታል አቶ ገዳሙ። ይህ አይነቱ አቀራረብ ደግሞ ለታዴ ነፍሱ ነው። ለዚህ አይነት የሬዲዮ ስራ የተፈጠረም ይመስለኛል ታዴ። አቶ ገዳሙ ታደሰን ቢሮአቸው አስቀምጠው እንግዲህ እኔ ቢያንስ የመጀመሪያውን ስክሪፕት ጽፋለሁ፣ አንተ የፕሮግራሙ አስተባባሪና መሪ ትሆናለህ፣ ለዚህ ይስማማል የምትላቸውን አዘጋጅና ምረጥና ንገረኝ እና ቶሎ ይጀመር ይሉታል። በዚያ ሰሞን ነበር ለዚህ አዲስ ፕሮግራም ከተመረጡት መካከል አንዱ ሆኜ ራሴን አቶ ገዳሙ ቢሮ ያገኘሁት ይላል አዲሱ አበበ።
የማስታወስ ችሎታዬ ትክክል ከሆነ ከኔና ከንጉሴ ጋር የሙዚቃ ክፍል ባልደረባ ኃይሉ አበበም አብሮን ነበር። ቆየት ብሎም ታምራት አሰፋ ስለ ሙዚቃ መረጣ ከኃይሉ ጋር ወይንም ከኛ ጋር ተቀላቅሏል። ጅብ ኮርኳሪው ታምዬ ከውድ ባለቤትህ ጋር ነፍስህን ይማረው ይላል አዲሱ ወዳጁን ያረፈውን ወዳጁን በማስታወስ። ሌላው ዘግየት ብሎ የተቀላቀለን ተወዳጁ ገጣሚና መምህር በቀለ ተሾመ ነው። ቲቸር በቀለን አስተማሪ በወንጂ ስኳር መስለው የጻፏት ግጥሞች ናቸው ያሳወቀቻቸው። እናም የወቅቱ ማስታወቂያ ሚኒስትር አለቃ ግርማ ይልማ ከትምህርት ሚኒስቴር ጋር ተነጋግረው ወደ ማስታወቂያ ሚኒስቴር እንዲዛወር አድርገውት ከኛ ጋር ተቀላቀለ። በቀንም ነፍሱን ይማረው። ታዲያ ጎበዝ ፕሮዲዩሰር ነበርና ከቴክኒሻኖች መካከል ለመጀመሪያ ስርጭት ካልተሳሳትኩና ካረሳሁት ኪዳኑ አስራቀን የመረጠ ይመስለኛል። ኪዳኑ ቴክሱ ኪዶ እሱንም ነፍሱን ይማረው ይለናል አዲሱ። ታደገ ጎበዝ ፕሮዲዩሰር ነበር። እናም በገዳሙ አብራ የተጻፈው ኮንቴንት አስገምጋሚና ነጎድጓዳማ ድምጽ ባለው በታደሰ ሙሉነህ እየተነበበ ልክ የዛሬ 40 ዓመት አየር ላይ ናኘ። የእሁድ ጠዋት ፕሮግራም ተጀመረ። በውስጡ ብዙ ቁም ነገሮች፣ ለዛ ያላቸው ቀልዶች፣ ለአድማጮች የቀረቡ ጥያቄዎች፣ ብዕረኛው ትዝታ ዘርዓ ያዕቆብ ዛራዳ ካቀረቡት ጽሑፍ እና ነገሩን አጠር ስናደርገው በውስጡ ብዙ ቁም ነገሮች፣ ለዛ ያለው ቀልዶች፣ ለአድማጮች የቀረቡ ጥያቄዎች፣ ብዕረኛው ትዝታ ዘርዓ ያዕቆብ ዛራዳ ካቀረቡ ጽሑፍ፣ እርሱ የመረጣት ያለማየሁ እሸቴ ባለቤቴ ዜማ ወዘተርፈ ተካተውበት ነበር ይህ ፕሮግራም የቀረበው። እና በቃ ያ ቀን ሬዲዮ ኢትዮጵያ ተቀየረች። ነፍሱን ይማረውና በሙሉ ጌታ ሉላ አገላለጥ ይሄ እንጨት የሚል ሬዲዮ ፕሮግራም ዝግጅት ተቀየረ። እሁድ ጠዋት የሌሎች ፕሮግራሞች ቀን አውጭ ሆነ። የብዙ ዝግጅቶችን ማቀራረብ ተቀየረ ይላል ስለ እሁድ ጠዋት ፕሮግራም ሲተርት አዲሱ አበበ። መቼም የመንግስት ሬዲዮና ቴሌቪዥን ወዶም ሆነ ተገዶ ያለውን ስርዓት ማገልገል ነው ስራው። ከጣሊያን ወረራ በኋላ እንደገና የተቋቋመው የኢትዮጵያ ሬዲዮ የኢትዮጵያ ሕዝብ ሬዲዮ ጣቢያ ተብሎ ነበር የተሰየመው። በምትኩ ንጉሠ ነገሥቱን የሚያወድሱ፣ አርበኝነትን የሚያመሰግኑ ኢትዮጵያዊ ድምጾች እንዲገኑ ተደረገ። የ5 ዓመት ገድል የሚያወድሱ፣ ንጉሱን የሚያመሰግኑ በየሬዲዮ ዜናው እወጃውና ፕሮግራሙ አዲሱን ዘመን የብርሃንና ሰላም ዘመን እያሉ ደጋግመው የሚጠሩ ዝግጅቶች የድህረ ወረራ መግለጫዎች ነበሩ። ዘግይቶ በ1949 የረቀቀው ሕገ መንግሥት ሬዲዮ ጣቢያውን ከበላይ ለሚመራው የወቅቱ ማስታወቂያ ሚኒስቴር ግልጽ ተልዕኮ ቀረጸለት። ኢትዮጵያንና ሕዝቧን በንጉሠ ነገሥቱ ግዛትም ሆነ ውጪ የተመለከቱ ጽሑፎችን በማዘጋጀት በማሳተም መግለጫዎችን በማውጣት ተቀዳሚ ኃላፊነት ተሰጥቶታል ይላል። ይህ ለማስታወቂያ ሚኒስቴር የተሰጠው ሕገ መንግሥታዊ ድንጋጌ በተዋረድ የኢትዮጵያ ሬዲዮ ጣቢያን ፖለቲካዊ ተልዕኮ በግልጽ የሚያስረዳ ነበር። በዚህ መሰረት ኢትዮጵያ ሬዲዮ ለንጉሱና ለዙፋኑ ዘላለማዊነትና መለኮታዊነት አክብሮት መስጠትና ማሰጠት ዋነኛ ዓላማቸው ሆነ። የዘመኑ ጋዜጠኞችም የንጉሠ ነገሥቱን ታላቅነት መናገር ስራዬ ብለው ተያዙት። ወዲያው ነው አንጋፋው ጋዜጠኛ ክቡር አቶ አህዱ ሳቡሬ ቀዳማዊ ኃይለ ሥላሴ ፍጻሜና የደርግ አነሳስ በሚለው መጽሐፋቸው አፄ ኃይለ ሥላሴ ከስደት ከተመለሱበት 33 ዓመተ ምህረት ጀምሮ የመንግስት ጋዜጠኞች በስራዎቻቸው የንጉሱን ስም፣ ስራ፣ ክብርና ታሪክ አለመጠን አጉልተውና አስፍተው በሚገልጡ የምስጋናና የውዳሴ ቃላት የተሞሉ ነበሩ ሲሉ መስክረዋል። በ1950ዎቹ መጨረሻና በ60ዎቹ ኢትዮጵያ በለውጥ ማዕበል ስትማታ፣ ሰልፍና ተቃውሞ ሲበረታ ጥቂት ምሁራን ሬዲዮኑንና ሬዲዮ ጋዜጠኞችን በመጠቀም ከተለመደው ንጉሱን የማድነቅ አሰራር ወጣ ባለ ሁኔታ የሁሉንም ድምጽ ለማንጸባረቅ የተለያዩ ሐሳቦችን ለማካተት ቢሞክሩም ምሁራኑ ለእስር ሬዲዮኑም ለሳንሱር ተዳረጉ። በወቅቱ የጣቢያ ኃላፊዎች የዜና ስራዎች በቀጥታ የሚመሩ በመሆናቸው ችግር እንደማይገጥማቸው ልብ ብለው በአፄ ኃይለ ሥላሴ ዘመን በኢትዮጵያ ሬዲዮ ከሚዘወተሩ ቃላቶች መካከል ጃን ሆይ፣ ግርማዊነታቸው፣ የዘውዱ መንግስት፣ የንጉሠ ነገሥቱ ግዛት ርስት፣ የንጉሱ ችሎት፣ አርበኝነት፣ ጸረ ኮሎኒያሊዝም፣ ግቢ፣
ኢይቤልዩ ቤተ መንግስት ለጋሲዮን ወዘተ የሚሉት ይገኙበታል። ደግሞ ሬዲዮ ጣቢያችንን ይዘን ወደ ወታደራዊ ደርግ መንግስት ስንዞር ይህ የአብዮታዊ ኢትዮጵያ ድምጽ ነው ይላል የሬዲዮ ድምጽ። የሰፊው ህዝብ ልሳን ሳይሆን የገዢው መደብ አባላት መመጻደቂያ የፊውዳሉ ስርዓት የብዝበዛና ምዝበራ ህዝቡን በድንቁርና በረሃብና ጎስቋላ ኑሮ ጠፍሮ ለማኖር ሲያገለግል የነበረውን ሬዲዮ ጣቢያ ለህዝብ እንዲያገለግል እናደርጋለን ይላል ደርግ ስልጣን ከያዘ በኋላ። በደርግ ዘመን የማስታወቂያ ሚኒስቴር ስራ ዋነኛው መምሪያና የፕሮፓጋንዳ መሳሪያ ኢትዮጵያ ሬዲዮ ነበር። ፖለቲካዊ ግቡ ለአብዮቱ በሚሊዮን የሚቆጠሩ ህዝቦችን ማስተማር፣ ማንቃት፣ መቀስቀስና ማደራጀት የሚል ሆነ። በተለይ በወቅቱ የመጀመሪያው ዘመን ከባህር ማዶ ለኢትዮጵያውያን የሚሰራጨው የአሜሪካ ድምጽ ቪኦኤ እና የጀርመን ድምጽ ሬዲዮ ዶች ወይም ዶቼ ቬለ የሬዲዮ ዝግጅቶች መኖራቸው ሬዲዮ ጣቢያው የነሱን መረጃ የመመከት ተጨማሪ ኃላፊነትም ተጣለበት። ለጉዳዩ ከፍ ያለ ትኩረት በመስጠት በወቅቱ ደርግ መንግስት የሬዲዮ ጣቢያውን ጨምሮ የሌሎችንም ሚዲያዎች አጠቃላይ እንቅስቃሴ በየደረጃ የሚከታተል የመገናኛ ብዙሃን ኮሚቴ አቋቁሞ በበላይነት ቁጥጥር ያደርግ ነበር የወታደራዊ መንግስት እና ከዛም በኋላ የኮሎኔል መንግስት። በደርግ ዘመን የኢትዮጵያ ሬዲዮ ትልቁ ፈተናው ሳንሱር ነበር። በተለይ ሙዚቃዎች፣ መጣጥፎች፣ ድራማዎች፣ ቃለ መጠይቆች ጠንካራውን እቀባ ማለፍ ነበረባቸው። በዚህ ምክንያት በደሞዝ አልፎም በስራት የተቀጡ ጋዜጠኞች፣ አገር ጥለው የተሰደዱ ባለሙያዎች ብዙ ነበሩ። ኢትዮጵያ ትቅደም፣ አብዮታዊት ኢትዮጵያ ወይንም ሞት፣ የሰፓኮ አመራር ይጠናከራል፣ የቀኝ ኮከብ ዘመቻ ግቡን ይመታል፣ ማርክሲስት ሌኒኒስት፣ የሰራተኛው መደብ፣ ሰርቶ አደር፣ ወዛደር፣ የሶሻሊስት ርዕዮተ ዓለም፣ ብሔራዊ ሸንጎ፣ አብዮት ጥበቃ፣ የአብዮት ወዳጆችና ጠላቶች፣ ሰፊ ህዝብ፣ አዳሪ፣ ርዝራዥ፣ በዝባዥ፣ ኢሴፓ፣ መስከረም፣ ጸረ ፊውዳል፣ ጸረ ቡርዥዋ፣ ጸረ ኢምፔሪያሊዝም፣ ጓድ፣ ኮሚቴ፣ ክፍለ ሀገር፣ ሁሉም ነገር ወደ ጦር ግንባር። እነዚህ በደርግ ዘመን የሚደጋገሙ ቃላቶች ነበሩ። በተጨማሪም በዝባዥ፣ ኢሴፓ እና ሁሉ ነገር ወደ ጦር ግንባር፣ መሀል ሰፋሪ፣ አይሰማ፣ አዮማ፣ ኢህአደሬ፣ ገንጣይ፣ አስገንጣይ፣ ወንበዴ፣ ወዳጆቻችን፣ ኩባ፣ ታላቋ ሶቪየት ህብረት፣ ዘመቻ፣ ወደፊት፣ መሰረተ ትምህርት፣ እድገት በህብረት፣ ብሔራዊ ውትድርና የመሳሰሉት በወቅቱ በሬዲዮ አየሩን ከሞሉ ቃላቶች መካከል እነዚህ ከብዙ በጥቂቶቹ ነበሩ። አሁን ደግሞ ሬዲዮ ጣቢያችንን ይዘን ወደ ኢህአዴግ ዘመን እንሸጋገር። ይህ ብሔራዊ ኢትዮጵያ ሬዲዮ ነው። በ1983 በብዙ የሚዲያ ጥናቶች ከፕሬስ ነጻነት አንጻር በተለይ እስከ 97 ድረስ ብዙ መሻሻል ያለበት እንደሆነ ይመለከታል። በግል ፕሬሱ ብዙ ከፍታና ዝቅታ፣ ተደጋጋሚ ጥፋቶች ቢኖሩም ለመንግስት ሚዲያዎች ግን የመጣው በረከት እምብዛም ነው ይላሉ። የኢህአዴግ ዘመን የመንግስት ሚዲያዎች ከሳንሱር መነሳት ጋር በመዝናኛ ዝግጅቶች ይዘትና አቀራረብ ላይ ጥቂት ነጻነቶችና መሻሻሎች በመጠኑ ታይተው ነበር። በኢህአዴግ ዘመን የኢትዮጵያ ሬዲዮ ልክ እንደ ሌሎች የመንግስት ልሳን የህዝብ ሚዲያ ለገዢው ፓርቲ አብዮታዊ ዲሞክራሲ ወይም ልማታዊ መንግስት አገልጋይ፣ ፖለቲካል፣ ኢኮኖሚ፣ ፍልስፍና ሀሳብ የሚሰሩ እንጂ ተችና አማራጭ ሀሳብ አቅራቢ መሆንም አልቻሉም፣ አልተፈቀደላቸውም። ኢህአዴግ ሲገባ ጀግናው የኢህአዴግ ሰራዊት ለሰፊው ህዝብ ጥቅም ሲባል ደርግ ሲጠቀምበት የነበረን ሬዲዮ ጣቢያ ተቆጣጥሮታል። ግንቦት 20 1983 በኢህአዴግ ልዩ ዘመናት አየሩን ከሞሉት ቃላት መካከል ደግሞ የደርግ ርዝራዥ መሪ ድርጅታችን አብዮታዊ ዲሞክራሲ፣ ኪራይ ሰብሳቢ ልማታዊ መንግስታችን፣ ብሔር ብሔረሰቦች ክልል ኢህአዴግ፣ ግንቦት 20 ሰማዕታት፣ ጠባብ፣ ትምክህት፣ የልማት ሰራዊት፣ ውሃ ማቆር፣ ቢፒአር፣ ኤክስቴንሽን፣ ልማታዊ ባለሀብት፣ እድገትና ትራንስፎርሜሽን፣ ሙስና፣ ጸረ ሽብር፣ ጸረ ህዝብ፣ ጸረ ሙስና፣ የቀለም አብዮት፣ ግምገማ፣ የሃይማኖት አክራሪ፣ የገበያ አክራሪነት፣ የኦነግና የግንቦት ሰባት ተላላኪ፣ አደገኛ ቦዘኔ ሁኔታ ነው ያለው የሚሊኒየሙ ዴቨሎፕመንት ጎል፣ የምዕተ ዓመቱ የልማት ግብ ወዘተርፈ ናቸው። ድህረ ኢህአዴግና ኢትዮጵያ ሬዲዮ ገና በሽግግር ላይ ያለ
በጠቅላይ ሚኒስትር አብይ አህመድ የሚመራው መንግስት ወደ ኃላፊነት በመጣባቸው በእነዚህ ጥቂት ዓመታት የሚዲያውን ነጻነት ለማረጋገጥ የሚያስችሉ በርካታ ስራዎችን እያከናወነ ይገኛል ይላል ጽሑፍ ወደ ማጠናቀቂያው። ለማረጋገጥ የሚያስችሉ በርካታ ስራዎችንም እየተከናወኑ ነው በሚል ስለወደፊቱ ወይም አሁን ስላለው ይህ መጽሔት ብዙም አልዘገበም። መቼም ስለ ጋዜጠኝነት ስናወራ ስለ ስፖርት ጋዜጠኝነት ማንሳታችን አይቀርም። አሁን እንኳን በቅርብ እዚህ ከመጣ ያገኘው ታዋቂ ጋዜጠኛ ጸጋ ቁምላቸውን ጨምሮ ከዛ በፊት ከሱ በፊት የነበሩ አንጋፋ ጋዜጠኞች ነጋ ወልደስላሴን የመሰሉ ጋዜጠኞችን እናስታውሳለን። ከሁሉም በላይ ግን ጋዜጠኛ ሰለሞን ተሰማን የሚያክል የለም። ጋዜጠኛ ሰለሞን ከሁሉም በላይ ደግሞ ከአትሌቶቻችን ጋር እኩል በመሮጥና በማበረታታት የሚያደርግላቸው ድጋፍ በጣም የሚደነቅ ነበር። በወቅቱ ድንቅ ከሚባሉ ጋዜጠኞች መካከል አንዱ የስፖርት ጋዜጠኛው ሰለሞን ተሰማን እናስታውስ። ሯጩ ጋዜጠኛ የሚለውን የታላቁን የስፖርት ጋዜጠኛ ቅጽል ስም ማለትም ቅድም እንዳልኩት ከአትሌቶቻችን ጋር እየሮጠ በማበረታታት ስለሚታወቅ ነው ይህን ስም ያገኘው። ሯጩ ጋዜጠኛና ከቤተሰቦቹ አንስቶ እስከ ሙያ አጋሮቹ የሚስማሙበት ስም ነው። ታታሪነቱን የሚገልጽም ስያሜ። ሰለሞን ተሰማ ሕይወቱን በሙሉ በሰጠ የጋዜጠኝነት ሙያ ዘወትር በሥራ ላይ ማሳለፉና ኢትዮጵያ በምትወዳደርባቸው ኢትዮጵያን በተሳተፉባቸው ታላላቅ የአትሌቲክስ ውድድሮች በሩጫ አትሌቶችን ተከተለ ጠቃሚ የማሸነፊያ ምክሮችን መለገሱ ነው ሯጩ ሰለሞን ያሰኘው። ይህ መባሉ የበለጠ ምክንያታዊ የሚያደርገው ለዚህ ነው። የተለያዩ ስፖርታዊ ውድድሮችን በሬዲዮ፣ በቴሌቪዥን፣ በጋዜጣ በፍጥነት የመዘገብ ብቃት የነበረው ሁለገብ ባለሙያ ነው። ከሁሉም በላይ በሕፃንነቱ በሰፈርና በትምህርት ቤት የተደነቀነበትን ስፖርታዊ ውድድሮችን የመዘገብ ብቃቱ በኢትዮጵያ ሬዲዮ በመላው ሀገሪቱ ለሚገኙ አድማጮች በከፍተኛ የሙያ ብቃት ማድረስ ሰለሞን ተሰማን ከሬዲዮ ስፖርት ጋዜጠኞች ምርጡ ያደረገው ነው። እኔም እንኳን ራሴን ጋዜጠኛ ብዬ የምጠራው ዘውገ ቃኘው በሕፃንነት ዘመኔ ይህንን ታላቅ ጋዜጠኛ ሰለሞን ተሰማ የአባቴ ቃኘው ቁጣቸው ውድ ጓደኛ ነበርና ከሚሸከማት ያቺ የድሮ የጋዜጠኛ ቴፕ ሪኮርደሩ ጋር ምንጊዜም አስታውሰው ነበር። የጋዜጠኝነቱን ሙያም አይ ስለነበር ሳድግ እንደዚህ ሰውዬ የመሆን ምኞቴን ያሳካሁት በዳላስ ቴክሳስ እንጂ እኔማስ ኢትዮጵያ በምኖርበት ጊዜ የጋዜጠኝነት ሙያዬን ሳልጀምር ነበር ከሀገር የወጣሁት። እድሜ ለዳላስ 28ኛ ዓመቴን አክብሬያለሁ በኢትዮጵያ ኮሚኒቲ ሬዲዮ። ስለ ሬዲዮ ሲነሳ ቀደምት የሬዲዮ ፈር ቀዳጁ የስፖርት ጋዜጠኛ ፍቅሩ ኪዳኔ ተነግሮ በማያልቀው ባበረከታቸው የጋዜጠኝነት ሙያው ይታወሳል። ለኢትዮጵያም ለአፍሪካና ለዓለም ስፖርትና የስፖርት ጋዜጠኝነት ያበረከተው አስተዋጽኦ የፒያሳ ልጅ በተሰኘው መጽሐፉ በዝርዝር ተገልጸዋል። በዓለም አቀፍ የኦሎምፒክ ኮሚቴ፣ በዓለም አቀፍ የእግር ኳስ ማህበርና በሌሎች ታላላቅ የስፖርት አስተዳደር አካላት በነበረው የላቀ ሚና በመስኩ ታላቅ አበርክቶ ላላቸው የሚሰጡ ታላላቅ ሽልማቶች ተበርክተውለታል። በፒያሳ ልጅ መጽሐፋቸው ያሰፈረው ወይም መጽሐፉ ያሰፈረውና በኢትዮጵያ ሬዲዮ ታሪክ ትልቅ ቦታ ያለው አጋጣሚ የፍቅሩ ኪዳኔን የጋዜጠኝነት ብቃትን ያሳያል። ስለ ጋዜጠኝነት ስናወራ ደምሴ ዳምጠው እንዴት እንረሳዋለን? ዳኙ ገላግለን ያለው ነው። እንደ ሰለሞን ተሰማና ፍቅሩ ኪዳኔ ሁሉ ተወዳጁ ደምሴ ዳምጤ ወደ ሙያው የተሳበው በልጅነቱ ነው። በ13 ዓመቱ በትምህርት ቤት ስፖርት ዘገባዎችን በማቅረብ ከዛም ከድሬዳዋ ለኢትዮጵያ ሬዲዮ ዘገባዎችን በማድረስ ኢትዮጵያ ሬዲዮን ተቀላቅሎ አይረሴ ዘገባዎችን ለአድማጮች አድርሷል። 34 ዓመታት በቆየበት የኢትዮጵያ ሬዲዮ የጋዜጠኝነት ሕይወቱ ኢትዮጵያ በተካፈለችባቸው 3 ኦሎምፒኮችና 3 የዓለም አትሌቲክስ ሻምፒዮናዎች በስፍራው ተገኝቶም ዘግቧል። በ1954 በአቶ ይድነቃቸው አሰልጣኝነት በምርጡ አጥቂ መንግስቱ ወርቁ ፊታውራሪነት የኢትዮጵያ ብሔራዊ ቡድን በአዲስ አበባ 3ኛውን የአፍሪካ ዋንጫ አሸንፎም ታሪክ ሰርቷል። ተቀራራቢ ትርጉም ያለው ድል ለማስገንዘብ ግን 26 ዓመታት ፈጅቶበታል። ይኸውም በ1980 ዓ.ም ኢትዮጵያና ዚምባብዌ
15ኛው የምስራቅና መካከለኛው አፍሪካ እግር ኳስ ሻምፒዮና አሸናፊ ለመሆን ያደረጉት ብርቱ ፉክክር ወደ መለያ ምት ወይም ፍጹም ቅጣት ምት መርቷቸዋል። በኢትዮጵያ በኩል ዳኛቸው የመጨረሻውን ፍጹም ቅጣት ምት የመምታት ኃላፊነቱን ተቀበለ። ደምሴ ዳምጤ በአዲስ አበባ ስታዲየም የሞላውን ደጋፊና የተጫዋቾችን ስሜት በመላው ሀገሪቱ የሚገኙ የሬዲዮ አድማጮች ማስተላለፉን ቀጥሏል። አሁን ዳኙ ሊመታ ነው። አሁን ግብ ጠባቂው ቦታውን ይዟል። አሁን ይገላግለናል። ዳኙ ሊመታ ነው። በዚምባብዌ ላይ ዳኙ ወይኔ ዳኙ ጨፍሮ ደነሰበት። በጣም አስደናቂ ግብ ነው። ዳኙ አታለለው። ቀኙን አሳይቶ ግራውን አሳይቶ በቀኙ እያለ ነበር። ይህ ታላቅ ጋዜጠኛ ደምሴ ዳምጠው የህዝቡን ቀልብ የሳበው እንዲህ እያለ ነበር። ዳኛቸው ግብ ያስቆጠረበት ሁኔታ ደምሴ ዳምጤ በኢትዮጵያ ሬዲዮ በጥልቅ ሀገራዊ ስሜት ያስተላለፈበት መንገድ የማይረሳ ነበር። ታላቅ ጋዜጠኛ ደምሴ ዳምጠው ነፍስን በገነት ያኖርልን። ብዙዎች የማያውቋት እኛ በሕፃንነት በልጅነታችን ድምጿን እና ስሟን የምናስታውሰው የቀድሞ ጋዜጠኛ ሮማን ወርቅ ካሳሁን ትባላለች። ወይዘሮ ሮማን ወርቅ በኢትዮጵያ ጋዜጠኝነት ታሪክ ውስጥ ስሟ በከፍተኛ ደረጃ ከሚነሱት ውስጥ አንዷ። ወይዘሮ ሮማን ወርቅ የትምህርት ዕድል አግኝተው ቢሆንም በጊዜው ልምድ መሰረት ሴት ለትዳር ቅድሚያ መስጠት አለባት በሚለው አስተሳሰብ ለትዳር የተጩት ገና 16 ዓመት ልጃገረድ እያሉ ሲሆን ይላል ስለ ታሪካቸው የሚያትተው ጽሑፍ። በማያያዝም ወይዘሮ ሮማን ወርቅ በለጋ ዕድሜያቸው ወደ ትዳሩ ዓለም ተቀላቅለው ገና በአፍላ ዕድሜያቸው የአንዲት ሴት ልጅ እናት ለመሆን በቅተዋል። ወይዘሮ ሮማን ወርቅ በስዊድን ሚስዮን ትምህርት ቤት በነበሩበት ወቅት ከአውሮፓውያን መምህራን ያገኙት ዘመናዊ ትምህርት ከተፈጥሮ ችሎታቸው ጋር ተደምሮ በጥናትና በንባብ ያዳበሩትን እውቀት ወደ አደባባይ በማውጣት በመሻታቸው ጥር 20 1939 ዓ.ም ማስታወቂያ ሚኒስቴር በጊዜው ማስታወቂያና ፕሮፓጋንዳ መስሪያ ቤት ተብሎ ይጠራ በነበረው ድርጅት መጀመሪያ ኢትዮጵያ ሴት ጋዜጠኛ ሆነው መቀጠራቸውን እናስታውሳለን። በእውቀታቸውና በችሎታቸው ሀገራቸውን ለማገልገል በወቅቱ በነበረው የማህበረሰብ አመለካከት አድማጮቻችን ቁጥራችን 972-647-1893 ነው። የዜና ፕሮግራማችንን 1 ደቂቃ እናሳልፈዋለን። ይህ ፕሮግራም እስከሚያልቅ ድረስ ይቅርታ። በጊዜው በማስታወቂያ ሚኒስቴር ውስጥ በተሰጣቸው በሬዲዮ ጋዜጠኝነት ስራቸው የተለያዩ ጽሑፎችን፣ ዜናዎችን በማዘጋጀት በማራኪ አንደበታቸው ሲያንቆረቁሩ በዜና አቀራረባቸውና በፕሮግራም ዝግጅታቸው በህዝብ ዘንድ ከፍተኛ ተወዳጅነትና አድናቆትን ለማግኘት ጊዜ አልወሰደባቸው ይባላል። ኢትዮጵያ ሬዲዮ እንዳሁኑ ባልተስፋፋበት በዚያ ዘመን ይሰጡት የነበረው አገልግሎት እጅግ ከፍ ያለ እንደነበረም ይነገራል። ወይዘሮ ሮማን ወርቅ አቤቱ ሊፈነዳ 2 ዓመት ሲቀረው 1964 ዓመተ ምህረት የዛሬ 49 ዓመት ነበር ከዚህ ዓለም በሞት የተለዩት ድንቅ ከሚባሉ ጋዜጠኞች መካከል። እንግዲህ ስለ ጋዜጠኝነት ማያወርተን ወይዘሮ መዓዛ ብሩን ካላነሳን ተሳስተናል ማለት ነው። የሸገር ኤፍኤም ባለቤት 102.1 ለየት ባለ ያቀራረብ ሙያ እጅግ በጣም ተወዳጅና ተከባሪ በዘመኑ አሉ ከተባሉት የሬዲዮ ፕሮግራሞች አንዱ ይህ ሸገር ኤፍኤም ነው። ለዚህም ዋናው ምክንያት የፕሮግራሙ ባለቤትና ዋና አቅራቢ ወይዘሮ መዓዛ ብሩ ኢትዮጵያ ብሮድካስቲንግ ኤጀንሲ በአዋጅ ተቋቁሞ ኤፍኤም ሬዲዮ ጣቢያ ለማቋቋም ለሚፈልጉ ፈቃድ ጥያቄ ማመልከቻ ቅጽና የሚያስፈልጉትን ፎርሞች እንዲሞሉ ጥሪ ቀረበ። የተፈራ ዓለሙ ትንሣኤ ኪነ ጥበባትና የመዓዛ ብሩ አደይ ኮንሰልታንሲ የተሰኙት ቀዳሚ ድርጅቶች ተዋህደው አደይ ትንሣኤ ሚዲያና ኢንተርቴይንመንት የግል ማህበር የሚል ድርጅት ነበር መጀመሪያ የተቋቋሙ። በዚህ ስም የኤፍኤም ሬዲዮ ጣቢያ ለመውሰድ ጥያቄ ቀረበ። በዚህ ከፍተኛ ጥረት እልህ በጀትና ጊዜ በሚጠይቀው የግል ሬዲዮ ጣቢያ ምስረታ ሂደት ከፍተኛውን ድርሻ የተወጣውን ግን አበበ ባልቻ እንደሆነ እናውራ በሚል ርዕስ ለሸገር 10ኛ ዓመት ምስረታ የታተመው መጽሔት ያስረዳል። እሱ ደግሞ የወይዘሮ መዓዛ ብሩ ባለቤት ነው ማለት ነው።
የሸገር ሬዲዮ ጣቢያ አባት ኤፍኤም አዲስ 97.1 ሲሆን አያቱ ደግሞ የኢትዮጵያ ሬዲዮ ነው ይላል ጽሑፍ። ከላይ ለተገለጸው ለሸገር ሬዲዮ ጣቢያ መስረታ የተዘጋጀ እናውራ የሚለው መጽሔት ነበር ይህንን የዘገበው። እናም የጣቢያ እጅግ በጣም ከፍተኛ የሆነ አገልግሎት በመስጠት ተወዳጅ የሆነ የሬዲዮ ፕሮግራም ነው። እንግዲህ ስለ ሬዲዮ ጣቢያ ስናወራ Time for you to help keep this show on the air. If you like what you're hearing and want to show appreciation for your community radio station, pick up the phone and call to make a pledge. Call 9. You're listening to KNON 89.3 FM in Dallas and Fort Worth, the voice of the people. ግራው ላይ ያለውን ነው በዓለም የሰው ልጆች ያለው ታሪክ ውስጥ ሬዲዮ ያለው አበርክቶ ይላል ጽሑፉ በዋጋ የሚተመን እንዳልሆነ ይገለጻል። ብዙሃኑን በመድረስ ረገድ ከፍተኛ አስተዋጽኦ ካላቸው የመገናኛ ብዙሃን ውስጥ አንዱ ሬዲዮ ነው። ሬዲዮ ለብዙሃኑ የህብረተሰብ ክፍል የላቀ ተደራሽነት ያለው ለያዝና አጠቃቀም ምቹ ድንበር ጋራና ሸንተረር የማይገድበው ለሀብታሙም ለዳውም ለተማረውም ላልተማረውም ለከተማውም ለገጠሬውም ነዋሪ ሁሉ የሚያገለግልና አድማጭን የሚያሳትፍ ሚዲያ ነው ሬዲዮ ራሱን ከዘመኑ ቴክኖሎጂ ጋር ያጣጣመ ተወዳዳሪነቱን ያስቀጠለው ትውልድን ከመቅረጽና አገርን ከመገንባት አኳያ ነው። ያለውንም አስተዋጽኦ ለመዘከርና ወደፊትም ሊኖር የሚችለውን ሚና ለመመከት በዓለም አቀፍ ደረጃ በየዓመቱ የካቲት 6 ቀን የታግለን ዳኙ ገላግለን ያለው ነው። አድማጮቻችን ቁጥራችን 97264711893 ነው። ከዚህ ቀጥሎ ዜና እናሰማለን። ከዚህ ቀጥሎ ዜና እናሰማለን። በአፋር ክልል በአምስት ወረዳዎች ከባድ ጦርነት በሰሜናዊ ክፍል በሚገኘው በቀድሞ ስሙ ዞን 2 የተባለ በሚጠራው ኪልበት ረሱ ዞን 5 ወረዳዎች የሚካሄደው ከባድ ውጊያ መፋፋሙን ክልሉ አስታወቀ ሲል ሪፖርተር የተሰኘው የአማርኛ እትም በጋዜጣው ላይ ጠቅሷል። ሪፖርተር በማያያዝ የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ አህመድ ኩለይታ በዞኑ ባሉ 5 ወረዳዎች ውጊያ መቀጠሉን ለሪፖርተር ገልጸዋል። የህወሓት ሰራዊት በክልሉ ጋር ወደሚያዋስነው የአፋር ክልል ኪልበት ረሱ ዞን ዘልቆ በመግባት ወረራ መፈጸሙን የአፋር ክልል መንግስት ከሳምንታት በፊት ነበር ያስታወቀው። የህወሓት ኃይል በከፈተው አዲስ ወረራ ለጅቡቲ ወደብና ለአፍደራ የጨው ማምረቻ አካባቢ ወሳኝ መገንጠያ የሆነችውን የሰርዶ ከተማ ለመያዝ አቅዶ መነሳቱን የአፋር ክልል መንግስት አስታውቋል። ህወሓት በበረሃ ላይ በከፈተው ውጊያ ከ3000 በላይ ሰራዊት እንዳጣ ያስታወቀው የመንግስት የክልሉ ኮሚኒኬሽን ኃላፊ አቶ አህመድ ነገር ግን ይህ ሳይበቃው በአባላ በአረብቲ በኮነባና በመጋሌ ወረዳዎችም ጦርነት ከፍቶብናል በማለት ለሪፖርተር ተናግረዋል። አቶ አህመድ አክለውም በአፋር ክልል በአጠቃላይ በጦርነት የተፈናቀሉ ዜጎች ቁጥር ከ400,000 በላይ መድረሱንና ክልሉም ከፍተኛ ድጋፍ እንደሚያስፈልገው ተናግረዋል። ጦርነቱ ከመካሄድባቸው አካባቢዎች የተፈናቀሉ ጎጆች የሰብአዊ መብት እርዳታ ለማከፋፈል ወደ አካባቢው ከሰሞኑ መጓዛቸውን የሚናገሩት የሰብአዊ እርዳታ ድጋፍ አስተባባሪ አቶ አሎ ያዩ በበኩላቸው የፌዴራል መንግስትና ሌሎች ክልሎች ለአፋር ክልል ድጋፍ ካላደረጉ ችግሩ አስከፊ ወደ መሆን ይሸጋገራል ሲሉ ነው
ለዚህ ለሪፖርተር የገለጹት። እርዳታ በማስተባበርና በአፋር ጉዳዮች ዙሪያ በማህበራዊ አነቃቂነት ስራ የሚሰሩት አቶ አሎ ወደ አካባቢው ተጉዘው ያዩትን ነገር እጅግ አሰቃቂ መሆኑን ተናግረዋል። በዱብቲ ሆስፒታል ሰውነታቸው የተቃጠለ ህጻናትን ሲታከሙ አይቻለሁ። ከመጋሌ ወረዳ የተፈናቀሉ ዜጎችን አግኝቼ የሆነውን ጠይቄያለሁ። ህወሓት በእኩለ ሌሊት በከባድ መሳሪያዎች በታገዘ በከፈተው ጥቃት በርካታ ሰዎች ህይወታቸውን ለማትረፍ በየአቅጣጫው መሸሻቸውን ነግረውናል። በዚህ የተነሳ ከ5 ልጆቿ ጋር የተፋጠጠች እናት አጋጥማናለች። በአፋር ክልል ላይ የተከፈተውን የህወሓት ጥቃት እንደ አገር ተጋግዘን መመከት ካልቻል ችግሩ ይሰፋል ሲሉም ነው አቶ አሎ የጉዳዩን አሳሳቢነት ያብራሩት። በእስር ላይ የሚገኙ የኦሮሞ ነጻነት ግንባር ፓርቲ ከፍተኛ አመራሮች በረሃብ አድማ ላይ እንደሚገኙ ጠበቃቸው ለቢቢሲ ተናገረ ይላል የሚቀጥለው ዜና። በእስር ላይ የሚገኙት የኦነግ አመራሮችን የሚወክሉት ጠበቆቻቸው መካከል አንዱ የሆኑት ቱሊ ባይሳ የረሃብ አድማ ላይ የሚገኙት ሚካኤል ቦረን፣ ክኒሳ አያና፣ ዳዊት አቤታ፣ ለሚበኛ፣ ገዳ ገቢሳና በቶ አርገሳ የተባሉት የኦነግ አመራሮች መሆናቸውን ለቢቢሲ ገልጸዋል። እንደ ጠበቃው ከሆነ የተያዙበት ሁኔታ ህጋዊ አይደለም በሚል ላለፉት 5 ቀናት በረሃብ አድማ ላይ የቆዩት አመራሮች በአገር ሽማግሌዎች ተማጽኖ የረሃብ አድማቸውን ለማቆም ተስማምተው የነበረ ቢሆንም ወደ ሆስፒታል ተወስደው አስፈላጊ ሕክምና መሳሪያ የለም ተብሎ ወደ እስር ቤት ከተመለሱ በኋላ በረሃብ አድማቸው መቀጠላቸውን አስረድተዋል። የረሃብ አድማውን ለማቆም ከሀገር ሽማግሌዎች የቀረበላቸውን ተማጽኖ ተቀብለው ነበር፣ ግን ምግብ መውሰድ ከመጀመራቸው በፊት ወደ ሆስፒታል መወሰድ ነበረባቸው። ይሁን እንጂ ፌዴራል ፖሊስ ሆስፒታል አስፈላጊ የሆነ ሕክምና መሳሪያ የለም በመባሉ ወደ ቡራዩ ፖሊስ ጣቢያ እንዲመለሱም ተደርገዋል። አሁንም በረሃብ አድማ ላይ ናቸው ሲሉም ነው ጠበቃቸው ቱሊ ባይሳ የተናገሩት። የኦነግ አመራሮች በእስረኞቹ ላይ ያለውን አግባብ የሌለው አያያዝ በመቃወም የረሃብ አድማ እያደረጉ መሆኑን የኦሮሞ ነጻነት ግንባር ባለፈው የካቲት 3 2014 ባወጣ መግለጫ ማስታወቁ ተገልጿል ይላል ቢቢሲ በዜናው። ከ4 ቀናት በፊት ቢቢሲ ባወጣው ዜናም በኢትዮጵያ መንግስትና በትግራይ አመራሮች መካከል ያለው ውይይት መቀጠሉን የተባበሩት መንግስታት ድርጅት አስታውቋል። የተባበሩት መንግስታት ምክትል ዋና ጸሐፊ አሚና መሐመድ አዲስ አበባ ውስጥ የካቲት 2 2014 ከጋዜጠኞች ጋር በነበራቸው ቆይታ ነው ይህንን የተናገሩት። ምክትል ዋና ጸሐፊዋ በጦርነት የተጎዱትን የትግራይ አማራና የአፋር ክልሎችን ከጎበኙ በኋላ ለሰላም ተስፋ እንዳለ የገለጹ ሲሆን በእርግጥ ከጥቂት ወራት በፊት ከነበረው አንጻር አነስተኛ ግጭቶች ናቸው የሚታዩት ነው ያሉት። ምክትል ዋና ጸሐፊዋ ለጋዜጠኞች በሰጡት መግለጫ በአሁኑ ወቅት በእርግጠኝነት የተሻለ ቦታ ላይ ነን፣ ተጨማሪ ውይይትም አለ በማለት አስረድተዋል። የትግራይ አመራሮች ከአማራ እንዲሁም ከፌዴራል መንግስት ባለስልጣናት ጋር ውይይት ያደረጉት አሚና መሐመድ ግጭቱ እንዲቆም ጥሪም አቅርበዋል። ለ15 ወራት የዘለቀውን የሰሜን ኢትዮጵያ ጦርነት ተፋላሚ ወገኖች በቅርቡ ለሰላም ያሳዩትን እርምጃ በበጎ እንደሚያዩት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ከቀናት በፊት መግለጫቸው ይታወሳል። ሰላም ለማስፈን ግጭቱን እንዲሁም ተኩስ ማቆም ወሳኝ እርምጃ እንደሆነ የተናገሩት አንቶኒዮ ተፋላሚ ወገኖች ይህንን እርምጃ እንዲወስዱም ጠይቀዋል። አንቶኒዮ ጉተሬስ ከዚህ ቀደምም ጦርነቱን ለማብቃትና ሰላምም ለማውረድ የሚያስችል የሚታይ ጥረት እየተደረገ መሆኑን እንዳስደሰታቸው መግለጻቸው ይታወሳል። ዋና ጸሐፊው የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ከሆኑት ከኦሉሴጉን ኦባሳንጆ ጋር ባደረጉት ስልክ ውይይት በሰሜን ኢትዮጵያ የሚካሄደውን ጦርነት ለማስቆም የኢትዮጵያ መንግስት ህወሓት እያደረጉ ስላለው ጥረት ከህብረቱ ተወካይ መረዳታቸውን በወቅቱ አስታውቀው እንደነበር ይታወቃል። በአፍሪካ ህብረት የመሪዎች ጉባኤ ዋና ጸሐፊውን በመወከል የመንግስታቱ ድርጅት ምክትል ዋና ጸሐፊ አሚና መሐመድ የተገኙ ሲሆን በኢትዮጵያ ቆይታቸው በጦርነቱ የተጎዱ የአማራና የትግራይ ክልል ከተሞችን ጎብኝተዋል። እንዲሁም ከክልሉ አመራሮች ጋር መገናኘታቸው ታውቋል። ይህንን በትግራይ አመራርና በኢትዮጵያ መንግስት መካከል የሚደረገውን ውይይት አስከትሎ ከቢቢሲ በስተቀር በሌሎች ዜናዎች ላይ ለማረጋገጫ ማግኘት አልቻልንም። ባለፉት 3 ዓመታት በምዕራብ ኦሮሚያ ማለትም በ4 የወለጋ ዞኖች ግድያዎች፣ የንብረት ውድመትና የማፈናቀሎች በተደጋጋሚ የሚያጋጥሙ ክስተቶች ሆነው ከርመዋል ይላል ቢቢሲ የተሰኘው የዜና ምንጭ። በማያያዝም ይህ ግድያ፣ ንብረት ማውደምና ማፈናቀል በአሁኑ ጊዜ ከወለጋ ወደ መካከለኛ ሀገሪቱ ክፍል ምዕራብ ሸዋ ዞን ተሸጋግሯል። ይህ መንግስት በሸበርተኝነት ተሰየመውና
ሸኔ የሚለውን ራሱን የኦሮሞ ነጻነት ብሎ ከሚጠራው ታጣቂ ቡድን የእንቅስቃሴ አቅጣጫ ጋር የተያዘ ነው ተብሏል። በምዕራብ ኦሮሚያ በአራቱ የወለጋ ዞኖችና በደቡብ ኦሮሚያ ጎጂ ዞን በስፋት እንደሚንቀሳቀስ ሲነገር የነበረው የታጣቂ ቡድን በአሁኑ ጊዜ በበርካታ የምዕራብ ሸዋ ዞን አካባቢዎች እንደሚንቀሳቀስ ነዋሪዎች ይናገራሉ። ባለፉት ጥቂት ወራትም አምቦ ዙሪያ በሚገኙ ወረዳዎች ንጹሃን የኦሮሞና የአማራ ብሔር ተወላጆች ማንነትን መሰረት ባደረጉ ጥቃቶች በግፍ ተገድለዋል፣ ቤታቸው ተቃጥለው ከቀያቸው ተፈናቅለዋል ይላል ቢቢሲ በዜናው። ማያያዝም የጥቃት ሰለባ የሆኑ ሁለቱ ብሔር ተወላጆች የዓይን ምስክሮችና የአካባቢው ባለስልጣናት እንደሚሉት በዞኑ ባለፉት ጥቂት ወራት መንግስት ሸኔ እያለ የሚጠራው ቡድን የአማራ ተወላጆች ላይ ያነጣጠረ ጥቃት ሰንዝሮ ከፍተኛ ቁጥር ያላቸው የአማራ ብሔረሰብ ተወላጆችን ገድለዋል። ይህን ተከትሎ አማራ ተወላጆች በወሰዱት የበቀል እርምጃ በርካታ የኦሮሞ ተወላጆች ተገድለዋል የሚለውም ዜና ተያይዞ ወጥቷል ይላል ቢቢሲ። ፖሊስ ኢትዮ እስራኤላውያንን ጨምሮ ዜጎችን ሰልሏል መባሉን እስራኤል ልታጣራ ነው ይላል የሚቀጥለው የቢቢሲ ዜና። የእስራኤል ፖሊስ ከኢትዮጵያ የሄዱ ቤተ እስራኤላውያንን ጨምሮ የታዋቂ ዜጎችን ስልክ ያለ ሕጋዊ ፈቃድ ጠልፏል የሚለውን ክስ የሚያጣራ ኮሚሽን በእስራኤል መንግስት እንደሚቋቋምም ተገልጿል። ስልክ ግንኙነትን የሚፈትሽ መተግበሪያ ወይም ስፓይዌር ያለ ፈቃድ በመጠቀም ቀድሞ እስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ልጁን ጨምሮ የባለስልጣናትን ተቃዋሚዎችንና የጋዜጠኞችን ስልክ መሰለሉ ካልካሳት በተባለ ጋዜጣ ተዘግቧል። የኔታንያሁ የሙስና ክስ ውስጥ የተካተተ ምስክር ስልክም እንደተጠለፈም ተገልጿል። ቀድሞውን ፕሬዚዳንት ልጅና በሙስና ክስ ላይ ምስክር የሆኑትን ስልካቸው መጠለፉ ቢገለጽም ስለ ላይ የተገኘው መረጃ በፍርድ ቤት እንደ ማስረጃ ስለመቅረቡም አልታወቀም። ጠቅላይ ሚኒስትር ናፍታሊ ቤኒት ይህንን ዘገባ እውነት ከሆነ ከባድ ጥፋት ነው የተፈጸመው ብለዋል። ጋዜጠኞች እንደሚሉት የእስራኤል ፖሊሶች ፔጋሰስ የተባለውን የስለላ መተግበሪያ ነው የተጠቀሙት። በእስራኤል ጋዜጣ በወጣው ዘገባ መሰረት የበርካታ እስራኤላውያን ስልክ በፖሊስ ያለ ፈቃድ መጠለፉም ታውቋል። ሕጋዊ ምርመራ ባልተከፈተባቸው ሰዎች እንዲሁም ያለ ፍርድ ቤት ትዕዛዝ ስለላ መከናወኑም ተጠቅሟል። ስለላ ሲካሄድባቸው ከነበሩት መካከል የሀገሪቱ የትራንስፖርት የገንዘብና የፍትህ ሚኒስትሮች እንዳሉም ታውቋል። በተጨማሪም ኢትዮጵያውያን፣ እስራኤላውያን እንዲሁም የአካል ጉዳተኞች መብት ተሟጋቾችም እንደተሰለሉ ተገልጸዋል። ተከበራቸው አድማጮች ለዛሬ ያለን ዜናም ይኸው ነው። አድማጮቻችን ቁጥራችን 972 647 1893 71893 is the most important number you can call at this moment. 972-647-1893 helps keep independent radio, community radio, on the air. This program you are listening to needs your support right now. Can you imagine tuning in at this time in the future and your favorite program not being here? By calling 972-647-1893 or making a pledge online at knon.org, you help keep this program on the air and make sure the voice of the people is heard all over the Dallas-Fort Worth Metroplex. Call 972-647-1893 and make a pledge. It's your most important call of the day. Got KNON? Make the answer yes. Well, Billy, some more. አድማጮቻችን ቀደም ብዬ እንደገለጽኩት መስመር ላይ አንድ እንግዳ አሉን። ይህም ኢትዮጵያን አስመልክቶ አንዳንድ እርዳታ ለማሰባሰብ የሚደረግ ዝግጅት ነው። አድማጭ ይሰሙኛል? አዎ እሰማለሁ። እሺ ቀጥሉ። ሰላም ወድ ዳላስ ወንድም እህቶቻችን ነዋሪዎች፣ ስሜ ጸደኒያ ይባላል። አሁን የመጣሁት አርጀንትሊ የዳላስን ኮሚኒቲ ሄልፕ ፈልጌ ነው። ከተወሰኑ ግሩፖች ጋር ሆነን ከካናዳም የጨመረ ከዶክተርስ ፎር ኢትዮጵያ ግሎባል ኤድ ከሚባል ፕሮጀክት ኪውር ከሚባለው ሁለት ኦርጋናይዜሽን ጋር $18 ሚሊዮን ወርዝ የሚያደርግ ሜዲካል ሰፕላይ ዶኔት እናደርጋለን ብለው ፈቅደውልን በእግዚአብሔር ኃይል ተደርጎ it's a big help ለሀገራችን እሱን ዶኔት እናደርጋለን ብለው ፈቅደውልናል።
the only thing they asked ከኛ ያስፈልጋል ብለው የጠየቁን እኛ ሺፒንጉን መክፈል አለባችሁ ማለት የተለያየ ኮንቴነር ስቶር አላቸው በተለያየ ስቴቶች ከቴክሳስ ይሄዳል ከሲያትል ከካሊፎርኒያ cost to each container ከ350 እስከ $400,000 ወርዝ የሚያደርግ አልጋዎች ኢመርጀንሲ አውቶክሌቭ የተለያዩ ሜዲካል ሰፕላዮች በጦርነቱ ምክንያት ለጠፉት ሆስፒታሎች 50 ላንድ አንድ ኮንቴነር ለአንድ ሆስፒታል የሚያቆም ነው እና የአንዱ ኮንቴነር ሺፒንግ ከዚህ ከአሜሪካ ተነስቶ ጅቡቲ ድረስ ደርሶ ከዛ ደግሞ ሆስፒታል ሪፕሬዘንታቲቭ እዛ ሄደው የሚቀበሉበትን ሁኔታዎች አሬንጅ አድርገናል አንዱ ኮንቴነር $27,000 ነው ኮስት የሚያደርገው የሰጡን ታይምላይን እስከ ኤንድ ኦፍ ማርች ድረስ ብቻ ነው ምክንያቱም ይሄ ነን ፕሮፊት ኦርጋናይዜሽን ስለሆነ ሌላ ጦርነት ኤሪያ መጥቶ ይሄንን ኮንቴነር እንፈልጋለን ቢል አይዞልንም እስከ ኤንድ ኦፍ ማርች ብቻ ነው ያለን እና እኔ እና የተወሰኑ ግሩፖች ሻፕራን እናደርጋለን ወይም ስፖንሰር እናደርጋለን ብለን አምስቱን ኦልሬዲ ሺፕ አድርገናል between December and now 5 ሆስፒታሎች አድርሰናል ፕሩፍም ሁሉም ነገር አለ 14 ደግሞ የተለያየ ሰዎችን ቻሌንጅ ያደረገን 14 ዩኤስ ያለ ስቴቶች ስፖንሰር እናደርጋለን ብለው ወስደውልናል የቀሩት 30 ኮንቴነር ነው አንዱ እኔ ቴክሳስ ሪፕሬዘንት አደርጋለሁ ብዬ ተቀብያለሁ የናንተን የህዝቦችን እርዳታ ፈልጋለሁ 27000 ማለት ለኛ ተባብረን ካደረግነው you 300 ሰው እንኳን ቢያደርገው $90 የማይሞላ እና እሱን ሰፖርት እንድታረጉኝ ብዬ ነው የተለያየ ነን ፕሮፊት ኦርጋናይዜሽንም ተነጋግሬ ያለው አዲሽናል እስከ 10 እንረዳሻለን ብለውናል ግን እኔ ለቴክሳስ ወሰድኩት አሁን አንድ ኮንቴነር ነው ለመጀመር እኔን ማግኘት ከተፈለገ ቴሌግራም አካውንት ክሬት አድርጌያለሁ GAE ማለት Global Aid Ethiopia #Texas Rebuild Ethiopia ሚል ሰርች anybody ቴሌግራም ካላችሁ ማግኘት ይቻላል ትዊተር ደግሞ ላይም ፖስት አድርጌያለሁ ብዙ ሰው ሼር እንዲያደርገው ብዬ @ጸደኒያ11 ስፔል አደርገዋለሁ @TSEDENIYA11 ፌስቡክም ጸደኒያ አበበ TSEDENIYA አበበ እዛም ላይ ሊንኩ ፒን ተደርጓል በኢሜይል ደግሞ ቀጥታ ማግኘት ከፈለጋችሁ ጸዲ TSEDIA2021@gmail.com ነው again ይሄንን ሊንክ እኔንን ጋር ኮኔክት ያደርግነው ጥሩነቱ ብሩጋኛን ነካካማናችንም ቢሆን አናገኘውም ሊንኩ ይሄንን ሰርች አድርጋችሁ ስትገቡበት ቀጥታ ግሎባል ኤድ ጋር ነው የሚወስደው ሪሲት ካስፈልጋችሁ ለታክስ ፐርፐዝም ሁሉንም ነገር ማድረግ ትችላላችሁ ለከሰደ ባካችሁ የኢትዮጵያ ህዝብ በሰቆቃ ያለው እናቶች መሬት ላይ ነው እየወለዱ አሉት ልጆች በጣም የተጎዱ አሉ ዴይሊ ነው ቪዲዮ የሚላክልን የሚያሳዝን እና 50 ሆስፒታልኛ አቆምን ማለት ስንት ሚሊዮን ህዝብ ረዳም ማለት ነው በተለይ ወደ አምሃራና አፋር ሪጅን ያሉትን ነው ሆስፒታሎች ሄዶ ካምፓኒው አስተሳርጎ ይፈቀደልን ይሄንን ኦፖርቹኒቲ ምስ እንዳናረግ ብዬ ነው ፐብሊክሊ መጥቼ ልናገር ያልኩት እግዚአብሔር ይስጥልኝ ቴንክ ዩ በጣም እናመሰግናለን አሁን በሰጡን አድራሻ ነው እርዳታ መስጠት የሚፈልጉ ሰዎች የሚያገኙት ወይንም ሌላ መንገድ አለ እርዳታውን ለመስጠት ለማሰባሰብ ይሄ የቴሌግራሙ አካውንት አለ ለእናንተም ሼር ማድረግ እንችላለን ኢንፎርሜሽኑ ፌስቡክ ላይ እናንተ ላይ ፒን እንድታደርጉት ኢሜል አድሬሴም አለ ቴሌግራም ያለው ብዙ ሰው ተጠቃሚ ስላለ ተብለን ነው እሱና ሪኩዌስት ያደረጉት GAE #Texas Rebuild Ethiopia የሚባል ሰርች ከተደረገ ፐብሊክ አድርጌዋለሁ ቀጥታ ዛ ኢንፎርሜሽኑን ኦር ሊንኩን ይልክላቸዋል ካልሆነ ኢሜይል የኔ ቀድሜ የሰጠው ቤስት ነው ጸዲ TSEDIA2021@gmail.com በሱም ኮንታክት ካደረጋችሁኝ ሊንኩን ቀጥታ ልክላችኋለሁ ፌስቡክም ትዊተር ላይም አለና ለሬዲዮ ስቴሽኑም ሼር ማድረግ እችላለሁ ፌስቡካችሁ ላይ ፐብሊክሊ ፖስት እንድትረዱኝ ፕሊዝ እሺ መልካም በጣም እናመሰግናለን እንግዲህ እንደምትሰሙት ነው አድማጮቻችን በጣም የተቀደሰ ዓላማና ለተቸገሩ
ለወሊድ ችግር ላይ ያሉ እናቶችና ሌሎችም የሕክምና እንትን የሚፈልጉበት ጊዜና ወቅቱ ስለሆነ ሁላችሁም ይህን ጉዳይ አስባችሁበት እንድትረባረቡ በዚህ አጋጣሚ እንጠይቃለን። አመሰግናለሁ አድማጭ። እግዚአብሔር ይስጥልኝ ተናዋሉ። አድማጮቻችን እንደገና አሁን ደግሞ ከኢትዮጵያ ኮሚኒቲ አስመራጭ ኮሚቴ ወይዘሮ ሚሚ አግኝቻታለሁ። ይሰሙኛል? ሚሚ ትሰሚኛለሽ? ይሰማል ግርምሽ? ይሰማል። ቀጥይ። እሺ እንዴት ከረማችሁ? መልካም ሰንበት እላለሁ ሁሉንም ሰው። ስለ ምርጫው ለመናገር ነበረ። የዛሬ ሳምንት ከ2 PM ጀምሮ እስከ 5 ባለው ሰዓት ጽፈት ቤት ድረስ እየመጡ በኮቪድ ጥንቃቄ አለ መምረጥ ይችላሉና አባላትን ለማነቃቃት ነበረ። ቦርድና የስራ አስፈጻሚ ኮሚቴ የሚለወጡ ጊዜያቸውን የጨረሱ የሚተኩበት ቀን ነው። መታችሁ ድምጻችሁን ስጡ ለማለት ነው። እና ኮሚኒቲ ጽፈት ቤት ነው የሚሆነው ከ2 እስከ 5 PM ነው። ለምታውቁት ሰው ሁሉ ነገሩ። ኢሜል ይላካል ግን አይደርሰንም የሚሉ ሰዎች ስላሉ ለሰዎች ንገሩ። ስታልፉ በቃ መርጦ ማለፍ ብቻ ነው። ስብሰባ ምናምን የለውም። ስለዚህ ለኮቪድ ጥንቃቄ የሚያሳስብ አይደለም። መርጦ ማለፍ ስለሆነ መታችሁ ጥሩ ሰዎች ተገኝተዋል የሚቀጥለውን ስራ የሚሰሩ እንድታውቋቸውም ምርጫችሁንም ድምጻችሁንም እንድታሰሙ ነው ለማለት ነው። ይሄው ነው። አመሰግናለሁ ግርምሽ። ኔክስት ዊክም ድጋሚ እንግዲህ እናስታውሳለን። ልክ የዛሬ ሳምንት በዛውም የኮሚኒቲ ጽፈት ቤቱንም ትጎበኛላችሁ እንድትመጡ ለማለት ነው። ቤልት ላይን እና ኩዌክ ላይ ያለው አዲሱ ጽፈት ቤት። እሺ አንድ ጥያቄ ያለኝ ተመራጮቹን ስም ዝርዝር ማግኘት እንችላለን? ተመራጮቹን እዛ ሲመጡ ነው የሚያገኙት። ከዛ በኋላ ከኔክስት ዊክ በኋላ እናወጣዋለን የተመረጡት ማለት ነው። ጥሩ እንግዲህ እግዚአብሔር ይስጥልኝ። እናመሰግናለን። እሺ አመሰግናለሁ። እስኪ ዲያስፖራ ሰብሰብ በልና ልክ እንዳባይ ወደ ሀገር ግባ። እስኪ እንተባበር፣ እስኪ ሁላችንም ያኮበር አድማጮቻችን ቀደም ብዬ በገለጽኩት መሰረት 066 ኤችአር በተመለከተ እንግዳ አቀርባለሁ ብዬ ነበረ። እንግዳው መስመር ላይ ናቸው። አቶ መስፍን ይባላሉ። አቶ መስፍን ተገኝ ናቸው። አድማጭ ይሰሙኛል? አቶ መስፍን ይሰሙኛል? ቀጥሉ እንግዲህ። እሺ እንደምን አመሰግናለሁ አቶ ግርማ። የኤችአር 660 የሚባለው ህግ በአሁኑ ጊዜ ኢትዮጵያ ላይ ተጽዕኖ ለማድረግ በአሜሪካን ኮንግሬስ
በንግግር ላይ ይገኛል። የመጀመሪያውን የፎሬን አፌርስ ኮሚቴውን አልፎ ወደ ዋናው ኮሚቴ ወደ ዋናው የሃውስ ፍሎር በመመራት ላይ ያለ ነው። ይህ በድንገት በአሜሪካን ኮንግሬስ የተወሰነውና ወደ በህግነት እንዲያልፍ እየተሞከረ ያለው አዋጅ በጣም አደገኛ አዋጅ ነው። ይሄንን አድማጮችህ ለማስተዋወቅ ነው ዛሬ የመጣሁት። አመሰግናለሁ በዚህ አጋጣሚ ስለተሰጠኝ እድል። ይሄ አዋጅ 5 ዋና ክፍሎች አሉት። አንደኛው ክፍል የሴኩሪቲ ሰስፔንሽን የሚል ነው። የሀገር ደህንነትን በሚመለከት የአሜሪካና የኢትዮጵያ መሀል ያለውን ግንኙነት ማቆም ነው። ይሄም እንግዲህ የኢትዮጵያን ሴኩሪቲ ለማዳከምና ለጠላት ሊያጋልጣት የሚችል ሲሆን እንዲሁም በምስራቅ አፍሪካ ሰላም እንዲጠፋ በማድረግ የበለጠ አለመረጋጋት ሊያስከትል የሚችል ሁኔታ የሚፈጠር ነው። ሁለተኛው እዚህ ህግ ላይ እየተካተተ ያለው የኢኮኖሚና ፋይናንስን በሚመለከት ሲሆን እዚህ ህግ ላይ በአሜሪካ የፋይናንስ ብድርና እንዲሁም የቴክኒካል እርዳታ የምትሰጠውን በማቆምና ለኢትዮጵያ እርዳታ የሚያደርጉትንም ሌሎች ሀገሮች አሜሪካን ብቻ አይደለም የአሜሪካን አላይ የሆኑትን ሀገሮች እንዲያቆሙ ተጽዕኖ በማድረግ የሀገራችን ልማትና እድገትን በመግታት አኳያ ከፍተኛ ፖለቲካ፣ ኢኮኖሚና የሶሻል ቀውስ ሊያስከትል የሚችል ሁኔታ የሚፈጥር አንቀጽ ተጨምሯል። በሶስተኛ ቦታ ላይ ደግሞ ኢንቨስትመንት ፕሮሂቢቲንግ ኢን ኢትዮጵያ የሚል ሲሆን ይኸውም እንግዲህ የመዋለ ንዋይ መከልከልን የሚመለከት ነው። ይህ እንግዲህ ኢንቨስትመንት በኢትዮጵያ ውስጥ የውጭ ባለሀብቶች መጥተው በንግድና በኢንዱስትሪ መስክ ገንዘባቸውን እንዳያፈሱና የሀገሪቱንም ቢዝነስ የኢንዱስትሪ የንግድ አቅም እንዳያሳድጉ ተጽዕኖ የሚያደርግ ሲሆን በዚሁም ልማቷንና እድገቷን ለመግታት ስራ ፈትነትን በማብዛትና ድህነትን በማስፋፋት አደገኛ የኢኮኖሚና የሶሻል የፖለቲካ ቀውስ ሊያስከትል የሚችልበት ሁኔታ የሚፈጥር አዋጅ ነው። ከዛ ቀጥሎ በአራተኛ ደረጃ ላይ የሚጠቃልለው እዚህ አዋጅ ውስጥ የሰብአዊ መብት የሚል ክፍል አለው። ይኸውም የሰብአዊ መብት ላይ ህጉ ኢትዮጵያን አሜሪካውያን የሆን ነው ወይም የዲያስፖራ አባላት ተብሎ የሚታወቁት እናት ሀገራቸው ላይ በፋይናንስም በቴክኖሎጂም እውቀት ሽግግርም እንዳያደርጉ የገንዘብን እርዳታ የማድረግ የእውቀትን ችግር የማድረግ እንዳይችሉ ህግ የሚያግድ ነው። ማለት እንግዲህ የዚህ ያለው የዲያስፖራው ኮሚኒቲ ወደ ኢትዮጵያ ገንዘብ መላክም ሆነ የቴክኖሎጂ ኤክስፐርቲስ የማስተላለፍ መብቱ አይኖረውም ይሄ ህግ ካለፈ ማለት ነው። እና ለዘመድ እንደ ባጭሩ ቀለል ለማድረግ ያህል ዘመድ ለመርዳት የሚሞክረው ሁኔታ ካለ እሱን ሁሉ ህጋዊ ያልሆነ ሁኔታ ያደርገዋል። በመጨረሻም አምስተኛ እዚህ ህግ ላይ የተጠቃልለው በኢሚግሬሽንን በሚመለከት ነው። የኢትዮጵያን አሜሪካውያን ቤተሰቦቻቸውን፣ ዘመዶቻቸውን ከኢትዮጵያ እንዳያስመጡ ቪዛ በገደብ የቪዛ ገደብ ያደርጋል። እስከዛሬ ለመምጣት ያመለከቱንም በማስቆምና በየአመቱ ደግሞ ለኢትዮጵያ የተመደበውን የቪዛ ሎተሪ በእጅጉ እንዲቀንስ እና እንዲቆም የሚጠይቅ ነው። እንግዲህ ይሄ አዋጅ ኢትዮጵያ ላይ ቅባት ለማድረግ የተወሰነው የተጽፎ የቀረበ ሲሆን በአሁኑ ጊዜ እንደምታውቁት የተለያየው የኢትዮጵያውያን ማህበር ኦርጋናይዜሽኖች ይሄንን በተለይም የአሜሪካን ኢትዮጵያንስ ፐብሊክ አፌርስ ኮሚቴ ይሄንን ሁኔታ ለኢትዮጵያውያን በማሳወቅ ኢትዮጵያን አሜሪካንስ በማሳወቅና ይሄን እንዳይሆን መዋጋትና እንደሚያስፈልግ ለማስረዳት ዋናው ዛሬም ይሄንን
ፕሮግራም ላይ ለመምጣት የፈለኩት የዳላስ አካባቢ የአሜሪካን ኢትዮጵያንስ ፐብሊክ አፌርስ ኮሚቲ ኤፓክ ተወካይና ሊቀመንበር የሆኑት ወይዘሮ በላይነሽ ይህንን በዛ አካባቢ ላለው ኢትዮጵያውያን እንዴት አድርጎ ከሰፈሩ በዛ ባለው ካሉት ህግ አውጭና ህግ አስፈጻሚዎች ጋር የቴክሳስ የሚኖሩ ኢትዮጵያውያን አስተዋጽኦን ማድረግ እንደሚችሉ ኢንፎርሜሽን አላቸው። እንደዚሁም ሌሎች በርካታ የኢትዮጵያውያን ድርጅቶች ይህን ሁኔታ ያሳሰባቸው ውይይት ጀምረዋል። የኢትዮጵያን አሜሪካን ፐብሊክ አፌርስ ኮሚቴ APAC.org ላይ ፔቲሽን ተዘጋጅቷል እና ይህ ፔቲሽንም እየተፈረመ ለእያንዳንዶች ለየተመራጮቻችሁ ለሎካል ተመራጮች በስቴቱ ላሉት የኮንግሬሽንም እና የሴኔተር ተመራጮች ይሄንን እንደምንቃወም መግለጽ ይኖርብናል እና ሁሉ ነገር ተዘጋጅቷል። ዌብሳይቱ ላይ አለ። የዳላስ ኤፓክ ብራንችም በዚሁ ይሄንን ኢንፎርሜሽን ለማዘጋጀት ተዘጋጅቶ ስራ ጀምሯል እና እንግዲህ አደራ የምንለው ይሄ አዋጅ HR 6600 በኢትዮጵያ ላይ የሚያስከትለው ከፍተኛ ጉዳት አለ። ኢትዮጵያን እንዳገር እንዳትኖር የሚያደርግ ነው። የጸረ ኢትዮጵያ የሆኑ ኃይሎችን በመደገፍ ነው ይሄ ህግ እየተጻፈ ያለው። ጸረ ኢትዮጵያ ኃይሎች ላይ ምንም የሚለው ነገር የለም። ኢትዮጵያን ለማፍረስ በሚሞክሩ ግለሰቦችም ሆነ ፓርቲዎች ወይም ነፃ አውጪ ነን በሚሉ ኦርጋናይዜሽን ላይ የሚያደርገው ነገር የለም። በኢትዮጵያ ህዝብና ኢትዮጵያ ላይ ብቻ ነው እቀባው እየተደረገ ያለው ሊደረግ የታሰበውና ይሄ መቆም ይሄም ሁላችንም ማወቅ ያለብን በየቤተ ክርስቲያኑም በየመስጊዱም በየቴምፕሉም መነጋገር የሚያስፈልገው ነው። ጊዜ ብዙ ስለማይኖር APAC.org ላይ ፔቲሽን አለ። ባካችሁ እሱ ላይ የገባችሁ ፔቲሽኑን ፈርሙ። ወደ 3000 ሰው ፈርሟል። እስካሁን ድረስ 1-2 ቀን ሆኖታል ከተጀመረ። ኢንፎርሜሽኑን ገና አሁን እያዳረስን ያለ ነው። በዚሁ በተለያየ ፕሮግራሞች እንደዚሁ የተለያዩ የኢትዮጵያ ኦርጋናይዜሽን አባሎች ይህንን መልእክት እያስተላለፉ ስለሆነ እሱን ነው ማስተላለፍ የምፈልገው። በጣም አመሰግናለሁ አቶ ግርማ ለሰጣችሁኝ ኦፖርቹኒቲ። እሺ እኛም በጣም ነው የምናመሰግነው። እንግዲህ የሚቻለንን ሁሉ ከዚህ ደግሞ እንትን እንላለን። ሰው ሄዶ ኤፓክ ውስጥ ገብቶ ይሄንን ፒቲሽኑ እንዲፈርም የሚቻለንን ሁሉ ግፊት እንሰራለን። በጣም ነው የማመሰግነው። እሺ እግዚአብሔር ይስጥልኝ አቶ ግርማ። APAC www.aepact.org ብሎ እዛ ፔቲሽኑ አለና እሱ ላይ ባካችሁ ፈርሙና ለሰዎቹ እንደተቆጣን እንደማንቀበለው ነው እንግዲህ ዋናው እና እሱ ነው ዌብሳይቱ። እግዚአብሔር ይስጥልኝ። KNON depends on listener support, and now is the time for you to help keep this show on the air. If you like what you're hearing and want to show appreciation for your community radio station, pick up the phone and call to make a pledge. Call 972-647-1893 or go online to knon.org. Don't wait for someone else to do it. Without the support of our listeners, there won't be any community radio on the air in North Texas. So take a few minutes to make a pledge. Call 972-647-1893 or go online to knon.org. KNON thanks you for your support. አድማጮቻችን ከዚህ ቀጥሎ ኢየሩሳሌም ያዘጋጀችው ፕሮግራም አለ። ያንን አስመልክቶ ቃለ መጠይቅም አላት። እሱን እናስኬዳለን። ጤና ይስጥልኝ ክብራትና ክብራቶቻችን። ያው ቅድም እንደተነጋገርነው ዛሬ ትንሽ ለየት አድርገን ውይይት እናደርጋለን ከትዝታ ሰይፉ ጋር። ስለዚህ ያው ከዚህ ጀምሮ በኋላ በእንግሊዝኛ ነው ይሄንን ኢንተርቪው ወይ ውይይት የምናደርገው። ስለዚህ ታገሱን። ጥያቄ ወይ መልእክት ካላችሁ መጨረሻ ላይ ደውላችሁ መንገር ትችላላችሁ። ከዚህ በኋላ we'll transition to English. Tiz, thank you so much for
coming on. I know you've been on our show many times, and we just appreciate having your presence here with us all the time. So thank you. My pleasure. Thanks for the invitation. Absolutely. So before we kind of continue with today's conversation, just to refresh everyone's mind, tell us a little bit about yourself. We know you're extremely active in the community, so kind of give us a little bit of background of your role and kind of what you do in the community. Sure. I am a board licensed professional counselor, which means that I provide mental health therapy and do so for children and for adults. And also within the Dallas community, I provide support to the youth initiatives, youth and young adults, the YAY program around health and wellness initiatives with a group of awesome young ladies who also support the leadership of that. Yeah, absolutely. So you're very busy and very active in our community, which we always appreciate. So as you know, this month we're transitioning. We just started February. It's a beautiful month, but we know that, in your field, I'm sure you're aware that this is the time when the rise of mental health and mental illness really continues to increase, especially with the rise of COVID and kind of the weather changing. I know in the East, it's getting darker faster. So there's a lot of, phone calls kind of happening within the mental health world. So that's what we're going to talk a little bit about. I know, this is your expertise. So I really just want to take a moment to ask you a few questions and see if this is something that we can educate our community and for us to really grow and learn and see what we can do about this topic. So just to start off, what is mental health? Sure. And I want to thank you again. Do you go by Jerry or Jerusalem? You can call me Jerry. That is perfectly fine. Jerry, thank you for wanting to bring awareness to this issue. A lot of why I became a therapist is because I saw that our community was suffering more than others because of misunderstandings about mental health and difficulties in accessing culturally sensitive care. And so I'm so thankful for spaces like this where we can raise awareness and connect people to support. So what is mental health? Mental health is a spectrum of things. A lot of times we only think about mental health when it's mental illness, right? And we don't really culturally pay attention to our mental health unless it's a problem. For the most part, we think about our mental health when somebody has died and we're grieving, or something terrible and really difficult has happened. But in addition to mental health stress, like grief, like I just mentioned, or trauma, there's also mental health, which is just the things that we do to stay healthy, like connecting to our community, serving our community, connecting to God or your faith tradition, going to therapy. These are all things that can maintain our mental health. In the same way for our body, we can go to the gym, we can eat healthy. So there's mental health, just like there's physical health. There's mental stress, which is when life events happen, like this really hard 2 years we've been in. And then there's also mental illness, which could be like clinical depression, clinical anxiety, post-traumatic stress disorder. So it's really those three categories and everything in between, because it's not necessarily either 1, 2, or 3, but it could be all the spaces between two. So in general, that's how I describe mental illness. Mm-hmm. Yeah. So anytime I always talk about mental health or mental illness, I think, I kind of categorize in a big umbrella, because it is so hard to sometimes explain or kind of put in the different categories that it is, because there really are, different types and that there's a wide range of the different spectrum that it can be on. And so I'm glad that you kind of broke that down a little bit for us. I think just to kind of start off, I love that you mentioned the stigma or the cultural difference, I guess, in our community. And I think that's something that we in our community have tried to do, and especially with
what you've mentioned with Yay and kind of having that wellness, which focuses on mental, physical, and spiritual wellness. I think that's a conversation that we've tried to bring in our community, but there's been a lot of backlash or issues, or perhaps maybe a disconnect in understanding the proper issues behind that. So what do you think could be the reason as to why we have that gap between the generation where the younger generation is trying to understand what mental health is, and the older generation, probably, doesn't understand it? That's a great question. Very thoughtful question. When I think about the story of our parents survived so much, and they had to live in survival mode, right? Many of them left Ethiopia for reasons that they did not want to leave, right? I mean, we know the trauma of the 70s and 80s of Ethiopia, especially. And so I believe that a lot of our parents had to function on survival mode and didn't necessarily didn't have the time or the opportunity to understand that probably there's a lot of trauma, right? So it's just a lot of focusing on, how do I get out? How do I come to this new country? How do I make sure to get a job? And it's just all that they did to help us survive. Thankfully, we now are safe because of our parents, and we do have the opportunity to understand more about mental health, to connect more beyond just surviving, to also ensuring that we are mentally healthy. So this is just my observation. I'm sure there's some other elements, but my initial sense is that our parents didn't get the opportunity because they were so focused on survival. And also, they're very resilient. I mean, our parents are very resilient. They're used to having to overcome very hard things. So in some sense, maybe we're also not as used to having to overcome really hard things. So maybe we don't have as much resilience. And all of us are getting more opportunity to understand that mental health is a spectrum, like I talked about, and mental health care is good for all of us. It can help us in maintaining our mental health and all the way to possibly addressing mental illness. So those are some initial thoughts. Yeah, I love how you just put that into perspective, because I've had so many conversations with not just my parents, but aunts and uncles, and just hearing the story of how they migrated here and the obstacles that they've went through. I mean, they speak of it as if it was, I had to go through that, and then this happened, and this happened, now we're here. And when you stop and actually break down their stories and hear it, there's so much pain and growth that they've experienced that, I think to myself, maybe there wasn't a title to it, but could have experienced some mental issues themselves, or probably didn't, identify what it was, but comes with a lot of trauma that they themselves experienced. And I think it's really interesting that we talk about that. I think if we were to kind of sit down and work on it and sit with it and actually analyze it, we were able to identify some of the issues that we in the next generation face. A lot of similarities within that. Yeah, and you make me think, as we're having this conversation, there's something called Maslow's hierarchy of needs, right? We have very basic needs, which is food, shelter, survival, right? Right now in Texas, we're trying to make sure, do we have water? Do we have food? Do we have heat? Nobody's thinking, very few people are thinking today, am I going to go to my therapist? Because in terms of priority, we're thinking about our basic needs. So in terms of our parents, they were making sure, do I have a safe place to go home? Are my children safe? Will I have a job? Can I pay the bills? Can my children go to college and have a successful future? Until those basic needs are met, the ideal of tending to our mental health can feel like somewhat of a luxury. And so depending upon how adversely we're functioning in our mental health, that too can become more of a basic matter. But in general,
it does play out that way. We have to think of our basic needs before we really have the capacity to start thinking about things like our mental health or our physical health. Going to the doctor can even feel hard if I'm not sure if I'm going to be safe if I go home today. And so I definitely understand the journey of our parents and so appreciate what they survived for us. Absolutely. And I think, that just kind of brings me back to why we're doing this conversation, which is, in January, we start off with such a high excitement for the year. I mean, we're just so optimistic about how we envision the world to be, how we envision the year to be, right? We come up with our New Year's resolution, and then along the line, we focus on our physical health. We focus so much on, like the most, as the most, highly New Year resolution is to lose weight or go to the gym. And you see in January, like the gym is packed. And then as we start, going into the spring, it starts, people start stopping or going on to different journeys. And so a lot of people focus on that physical health. And so they tend to forget about that mental health and the importance of it. So from your expertise, what do you recommend for people to do in order to take the mental health seriously? I know a lot of people in our community, say, I'm fine, I'm okay. But if they were to sit down and do the work, they might discover something else. So what do you recommend for those individuals? Great question. First of all, kind of like what we're doing now, remembering that mental health is real, that it is something that exists. It's just as much a part of our reality as our physical health. And so just in as much as our lungs could have issues or our heart, we might have liver issues, diabetes is a matter of insulin. And so sometimes it's just like it's good to do wellness exams for our physical body. It's the same with our mental health, right? It's the most ideal situation would be to think about it from a preventative, right? And so if I was a parent, for example, I would definitely just do, even if I don't think anything's wrong, I would do a single session with a therapist one time just to check and see if everything's okay. And especially because of the time we're in. Research shows, even at the beginning of the pandemic, that 1 in 3 adults was experiencing anxiety or depression. I can't even imagine what it would be like for children who have far less resilience or coping skills. And so in terms of what to do, one, acknowledge that mental health is real. It's a basic component of who we are, just like physical health. 2, think of it in terms of prevention. Research shows that most children don't get the counseling they need until they become an inconvenience to an adult, right? And so that means there was probably things going on. The child seeming not themselves. Children tend to act out more than they know how to say, "Oh, mommy, I'm feeling sad. Dad, I'm just hitting my brother or making bad grades because I'm really upset." They don't really know how to explain their behavior. But if you're noticing that they don't seem like themselves, those are probably indicators. So hopefully we would take a preventative response both for kids and ourselves as adults. And definitely if you're noticing changes, on my Instagram, I just posted, as we know, Miss USA, unfortunately, chose to take her own life this week due to suicide. And even her mother talks about how she was surprised to find out that her daughter was depressed. And this is a gorgeous woman in every respect, in worldly sense. You would think, how? She's successful, she's beautiful, she's a news anchor, she's an attorney. How could she want to do that? And that's exactly how mental illness works. Everything can be great and beautiful and lovely, and yet still you can be struggling on the inside, right? Just in the same way you would say, how can I get diabetes or high blood pressure? I eat healthy and I exercise. That's exactly how physical illness can
work. A lot of times we don't understand that. We think, oh, if I'm struggling with my mental health, something must be wrong with my life, something must be wrong with me. But we understand it in the physical sense. So unfortunately with Chelsea, she told her mom the last days that she had depression. And so while depression can lead to suicide, it doesn't always, but I talk about how there's a lot of other indicators, right? Such as feeling sad, feeling overwhelmed, feeling withdrawn. And so there are many indicators to there being something wrong, but you don't have to wait until it gets overwhelming, until you feel hopeless, until you feel like, should I continue to live? There are people who are trained professionals who've gone through a minimum of 8 years of training. To be a board licensed professional counselor, you have to have a master's degree, 5 years of training after you pass the national exam. And so you're really getting a lot when you're seeking out this service can support your mental health and build on the things that you already know, help you to stay well. And so whether you are mentally feeling well or struggling, or know that you have something in the way of something like depression or anxiety, you deserve support at any of those stages, and therapy can help at any one of those stages. Yeah, absolutely. And you bring up, with Miss USA and how, I recently just found out, you were the one that told me right before we got, on here, which shocked me, because it just goes to show the importance of this conversation that we need to have, not just in our community, but like, worldwide. This is really a stigma that we need to break. And, my question to you is, there are so many people that are dealing with just depression alone. And with that, just like how Chelsea was dealing with it, what do you do if you are the loved ones nearby, as a friend, as a mother, as a partner, as a spouse? What do you do if your loved ones are struggling with depression? Yeah. If you see something, say something. That I need to make a bumper sticker or something, because a t-shirt, that's what it is. Yes. I need to make t-shirts. If you see something, say something. A lot of times we're afraid, should I say this? Like, am I going to offend her? Or if I bring it up, am I going to make this person think something they weren't already thinking, or feel something they weren't feeling? No, you're not. It's actually going to be a relief that somebody else might say, just say what you see. You don't have to call it something, but just say, hey, friend, I noticed you've not been answering my calls lately. Yeah. Whatever behavior you're seeing that makes you think that something is going on. Are you okay? I noticed that. Whatever you see, just what you see, say, are you okay? Is there anything I can do to help? Just asking those basic questions, not necessarily labeling it, hey, are you depressed? Okay, that might cause somebody to be defensive, but just whatever you see. I noticed that you're seeming withdrawn, or you seem like you're sad, the way you just get really quiet. Are you feeling sad? Do you know how to get help? If they just say, I'm fine, and they seem defensive, okay, maybe wait a while. But hopefully, as you just ask those questions, share what you observe, and you have a relationship with them, they'll be open to share. And be a calm presence. When you're asking, try to make sure that you're communicating in a way that you seem calm and you don't seem stressed, because if you seem stressed and they're stressed, they're going to worry about trying to take care of you. So it would be the difference between me saying, I noticed you have been withdrawn lately. Are you okay? Versus, are you okay? You're not answering my call. Is everything okay? Whoa, the second one is going to make the person nervous. And if they really are stressed, they're probably going to feel as though, well, goodness, now you sound stressed.
I don't know if I want to tell you. I'm not sure if you can handle me telling you how I've been struggling, because now you sound like you're struggling. So those are some thoughts. You know what, Tiz, like as soon as you said that, the first person that came to mind is you. And every time I get on a call with you, whether it's, hey, we got to set up a new interview or we got to work on this, there's a sense of peace and calmness you bring to every conversation, regardless of how stressful or, time consuming it is. And it does so much to just ease the situation and the conversation. And I can only imagine how that would be bringing it to a friend or, a family member that is going through something in that moment. So I think that's something that we can definitely take with us. I think culturally, we have such a man, like what happened, and look, we just have a tendency to just freak out. I personally, I think in our culture, recently I was speaking with someone who went who was at a funeral, and there's people coming in and out, and he said, he was telling me, he said, I'm trying to heal, I'm trying to process everything that's happening. But he said with the constant screaming of another mom coming and trying to comfort, the family members, trying to, in their mind, doing the cultural thing, which is, grieving with like sadness from exteriorly, just with screaming and crying and like the overly expressed emotions. And that's how they were taught to express their sorrow. But in my friend's mind, they were like, I don't know how to be present and process what's going on with all of this happening around me. So sometimes it really does take that moment to just bring that peace to that person, to help them grieve or go through whatever that they're going through. So I'm glad you really mentioned that. አድማጮቻችን ፕሮግራማችንን ጨርሰናል። ከዚህ ያስተናገድኳችሁ እኔ ግርማና ኢየሩሳሌም እና ትናየነን። የሚቀጥለው ሳምንት እስከምንገናኝ የዛ ሳምንት ሰው ይበለን። የአሁኑ ፕሮግራም ትንሽ ያቋረጥነው በሚቀጥለው ሳምንት ለመጨረስ ነው። ረዘም ስላለና በሰዓቱ መግባት ያለባቸው ሰዎች መግባት ስላለባቸው ነው። ደህና ሰንብቱ። የሳምንት ሰው ይበለን። መልካም የሱፐር ቦል ቀን